You're live. We're live. ሰላም ጤና ይስጥልን ተመልካቾቻችን ይህ የኮንቨርሴሽንስ ኢን አይዲያስ ፕሮግራም ነው ፕሮግራሙን አዘጋጅቼ የማቀርበው እኔ ታምራት ነኝ ሰላም ጤና ይስጥልን ተመልካቾቻችን ይህ የኮንቨርሴሽንስ ኢን አይዲያስ ፕሮግራም ኦኬ ትንሽ የሆነ ቴክኒካል ፎልት ነበረ እንደገና ጀምራለሁ ሰላም ተመልካቾቻችን ይህ የኮንቨርሴሽን ሲናሪዮስ ፕሮግራም ነው ፕሮግራሙን አዘጋጅቼ የማቀርበው እኔ አወል ቃሲም ነኝ ኢትዮጵያ የገዢ ፓርቲ ኢህአዴግ ሲጠበቅ የነበረው የስራ አስፈጻሚ ኮሚቴ ስብሰባ ካለቀ በኋላ ፓርቲው እርስ በርሱ የሚጋጭ መግለጫዎችን በመስጠት ላይ ይገኛል በተለይም በትላንትናው ዕለት ጠቅላይ ሚኒስትሩ የተሻለ አገራዊ መግባባት ላይ ለመድረስ እንዲሁም የፖለቲካ ምህዳሩን ለማስፋት የፖለቲካ እስረኞችን ለመፍታት ተወስኗል ካሉ በኋላ ትንሽ ጊዜያት ውስጥ ያንን የተናገሩበትን እና ከዛ ጋር ተያይዞ ፖስት ያደረጉትን የሶሻል ሚዲያ ፔጃቸውን ደጋግሞ ኤዲት ሲያደርጉ ነበረ። ዛሬ ደግሞ እየወጡ ያሉ አንዳንድ መረጃዎች የሚያሳዩት ይሄ የፖለቲካ እስረኛ የሚለውን ካተጎሪ በተሻለ መጠን የማጥበብ እንድምታ ያላቸው አንዳንድ መረጃዎች እየወጡ ነው። ይሄ ምን ማለት ነው? ከማዕከላዊን ከመዝጋት ጋር ተያይዞ የተነገረው ዜና እንድምታው ምንድን ነው? በአጠቃላይ የፖለቲካ እስረኞች በዛ ሀገር የፖለቲካ ዲስፐንሴሽን ላይ የወደፊቱ አሁን ያለው ላይ ምን ያህል ቦታ አላቸው የሚሉት ጉዳዮች ላይ እንወያያለን። እነዚህ ጉዳዮች ላይ ለመወያየት ሶስት እንግዶችን ጋብዣለሁ። ጸዳለ ለማ ከጀርመኒ፣ ሀሰን ሁሴን ከሚኒሶታ፣ እንደዚሁም ሁንዴ ዱጋሳ ከለንደን። ሁላችሁንም እጅግ በጣም አመስገን እፈልጋለሁ። እስቲ መጀመሪያ አሁን ቅርብ ጊዜ ትላንትና ጀምሮ ሲነገሩ ወደ ነበሩ ትንሽ ተስፋ የሚሰጡት ነገሮች ከዛ እንጀምርም። መጀመሪያ ፓርቲው ስብሰባው እንደጨረሰ በጽሁፍ ያወጣው መግለጫ አለ። እስቲ ከዛ እንድንጀምር እፈልጋለሁ። ሀሰን ከአንተ ብጀምር፣ ሀሰን እዛ መግለጫ ላይ የጻፍከው ጽሁፍ አለ። እስቲ ምንድነው ያንተ እይታ እዛ ላይ? ምንድነው ያ መግለጫ የሚለው ስለ ፓርቲው በአጠቃላይ? ስለ ፓርቲውና እንደዚሁም ፓርቲው አይደንቲፋይ የሚያደርጋቸው ችግሮች እንደ አቅጣጫ የሚያስቀምጣቸውንም በምን አይነት መልኩ ገመገምከው? አንተ እንዳልከው መግለጫ በጣም የተምታታ ነው። ምን ለማለት እንደፈለጉ ራሱ ግራ በሚያጋባ መንገድ ነው የተጻፈው። አባባሉ የተፈጠሩት ችግሮች ከኛ ፕሮግራም ስኬት ጋር ተያይዞ የመጡ ናቸው እንጂ ትልቅ ችግር አይደለም እንደማለትም ሞክሯል። በዛው አንጻር ደግሞ የውስጥ ፓርቲ ዲሞክራሲ ችግር እንዳለ ዲሞክራሲያዊ አስተሳሰብና ተግባር በሀገሪቱ ውስጥ ማስረጥ ላይ ችግር እንደገጠማቸው ማህበራዊ ድርጅቶችን ከፈት ያለ የፖለቲካ ምህዳር በመፍጠር እንዲንቀሳቀሱ በማድረግ ደረጃ ክፍተት እንደተገኘ፣ ነፃ ፕሬስን በተመለከተ ክፍተት እንዳለ፣ እንዲሁም ደግሞ አገራዊና በአካባቢያዊ ማንነት መካከል ክፍተት እንዳለ እና ይህንንም መዝጋት እንደሚያስፈልግ ነው የተናገሩት። ከዛ ውስጥ ስቴትመንቱ ራሱ ብዙ ግራም ያጋቡ ነገሮች ነበሩት። አንደኛ ስብሰባ ካለቀ 24 ሰዓት በኋላ ነው እንትን ያለው፣ አራቱ ሊቀመናብርት ፕሬስ ኮንፈረንስ ይሰጣሉ ተብሎ ነበር፣ እስከ ትላንትና ድረስ አልታየም። እንዲሁም ደግሞ እዛ ውስጥ የተካተተው አይ ቲንክ ይሄ ሊወስዱት የፈለጉት እርምጃ ትንሽ ሬዚስታንስ እንዳለው የሚያመለክት ነበር። ምክንያቱም ስብሰባ ከመጀመሩ በፊት
ድርጅቶቹ የነበራቸውን አቋም ብንመለከት ቢያንስ የኦፒዲዮ በሚገባ እንደሚታወቀው ሪፎርሚስት የሆነ ለውጥ ያስፈልጋል። ይሄ ችግር ስርዓቱን ወደ ማፍረስ ደረጃ ሊደርስ እንደሚችል እና የሚያስፈልገውም ለውጥ መሰረታዊ ፈንዳሜንታል የሆነ ለውጥ እንደሚያስፈልግ ነበር እዛ ውስጥ ከስጋ በፊት ሲገልጹ የነበሩት። ነገር ግን መግለጫው በጣም ወደ የበለጠ አምባገነናዊነት የሚያንሽራትት አይነት ነበር አጻጻፉና እንትኑ እና ችግር እንዳለበትና የሁሉንም የስብሰባውን ተካፋይ ሐሳብ ሊገልጽ እንደማይችል ይታወቅ ነበር ማለት ነው። እኔ እንደዛ ነው የተመለከትኩት። Yeah, absolutely. እኔ ወደ ራሴ እይታ በኋላ ላይ ይመለሳለሁ። ጸዳለ ወደ አንቺ ልምጣና አዲስ ስታንዳርድ አም ሹር እንደ አዲስ ስታንዳርድ አይደለም እዚህ ላይ የምታወሪው እንዳንድ ግለሰብ ነው። በት ከስራሽ ጋር በተያያዘ የሚደርሱ አንዳንድ መረጃዎች አሉ። ያው ኢንፎርሜሽን ደግሞ ኢንፎርሜሽን ነው። ይህንን እዛ ጋር ያገኘው ስለዚህ ሊጠቀም የሚባል ነገር ስላሌለ በተወሰነ ደረጃ እዛ ላይም ድሮ ማድረግ ትችያለሽ። እና ኮንሲስተንትሊ ሪፖርት ስታደርጉ ነበረ እዚህ ጉዳይ ላይ እና ምንድን ነው ባንቺ እይታ? አሁን ሀሰን ያለው ነገር አለ። በጣም ኮምፒቲንግ የሆኑ ነገሮች አሉ እዛ ላይ እዛ ውስጥ ቴንሽንም አለ። እና በምን አይነት መልኩ ነው ያያችሁት? እንዴት ነው አንደርስታንድ ያደረግሽው? ምንድን ነው ኤክስፕሬስ የሚያደርገው? እንግዲህ እስካሁን ድረስ እኛ እንዳልከው ያው ራሴ ነው ክዬ ነው አዲስ ስታንዳርድ ነው ክዬ አይደለም። ግን አዲስ ስታንዳርድ ላይ ስንሰራ ከነበረው ልምድ ለማካፈል ያክል እስካሁን ድረስ ለእኔ የገባኝ ወይም ለእኛ ስንሰራ የገባን ነገር ቴንሽን አለ። ቴንሽን ብለሃል፣ ቴንሽን አለ። ምክንያቱም የፓርቲው በተለይ የአራቱ የህት ፓርቲዎች የምንላቸው ከአንዱ በስተቀረ ከሶማሌ ክልል በስተቀረ ሌሎቹ እዚህ እንትን ላይ ድርድር ላይ የነበራቸው ሚናም የተገለጸ ነገር የለም። የሶማሌውም ቢሆን በነበረው ከኦሮሚያ ክልል ጋራ በተያያዘ ከነበረው ችግር ጋር ያው መሀከል ላይ የነበረ የችግሩ አንዱ አካል ሆኖ የድርድሩ ላይ ከተነሱት ነጥቦች ውስጥ አንዱ ሆነ እንጂ ያው ሌሎቹ የህት ፓርቲዎች አልተካፈሉም በዚህ ጉዳይ ላይ። ስለዚህ በአራቱ ፓርቲዎች ነው እስከምናውቀው ድረስ በእነሱ መካከል ነው ውጥረት ነበር። አዎ ውጥረት አለ። እሱን ደግሞ ስትመለከት ከ2001 በፈረንጆች ከ2001 ወዲህ እንደዚህ ለ17 ቀን ህዝቡ በጉጉትና በፍርሃት እየጠበቀ ለ17 ቀን በር ዘግቶ በከፍተኛ ደረጃ ላይ ያሉት የፓርቲው ከአራቱም ፓርቲዎች የተውጣጡት በከፍተኛ ደረጃ ላይ ያው 36ቱ ይህን ያክል ሲወያዩበት የነበረ ሀገራዊ አጀንዳ አልነበረም እኛ እስከምናስታውሰው ድረስ። ስለዚህ ይሄ ችግሩን ነው የሚያመላክተው። መፍትሄ ለመፍጠር ነው የተሰባሰቡት። እርግጥ ነገር ግን የተሰባሰቡበት መሰባሰቢያ ፖይንቱ ችግር እንዳለ ነው። ትላንትና መግለጫ ላይ የተወሰነ ባይት ሲሰጡ ነበር በቴሌቪዥንም ለማ መገርሳም እንደተናገሩት የኦሮሚያ ክልሉ ፕሬዚደንት እንደተናገሩት አገሪቷ ቀውስ ውስጥ ገብታለች። እንደውም በጣም ቀጥተኛ በሆነ መልክ ቋንቋ ነው እሳቸው የተናገሩት አገሪቷ ቀውስ ውስጥ ገብታለች ነው። ሶ ይሄ የአገሪቷ ቀውስ ውስጥ መግባት ከፓርቲው መለየት አልተቻለም። ምክንያቱም የኢትዮጵያ ፖለቲካ አመሰራረቱንም አካሄዱንም ስንመለከት ከፖለቲካ ፓርቲ ከገዢው የፖለቲካ ፓርቲ ሀገርና የገዢው ፖለቲካ ፓርቲ እንዳይነጣጠል ተደርጎ ነው የተመሰረተ። የአንድ የፖለቲካ ፓርቲ ራስ ምታት ወይም የአንድ የፖለቲካ ፓርቲ ማነጠስ ሀገሪቷን ሲንጣት ነው የምታገኘው። ምክንያቱም ፓርቲው ከዛ ሀገር ነው። በዛ መካከል ያሉ በፓርቲና በሀገር መካከል ለሀገር ግንባታ የሚጠቅሙ ሌሎች ድርጅቶች፣ ሌሎች ኢንስቲትዩሽኖች በሙሉ ከስፔሱ ከቦታው ስለጠፉ የነሱ ማነጠስ ሀገሪቷን ሲነዝራት ትመለከታለህ።
ስለዚህ አገር ቀውስ ውስጥ ገብታለች ብለው ሲናገሩ ፓርቲያቸውን ብቻ አይደለም ይወክለው ይሄ የነሱ የፓርቲው ቀውስ ውስጥ መግባት ሀገሪቷን ቀውስ ውስጥ እንዳስገባት ነው የምንመለከተው ሶ ይሄንን ነገር ከነሱ ውጪ ሌላ እንዳለ መታደል ሆኖ ከነሱ ውጪ ባውን ሰዓት መፍትሄ ሊያገኝለት ወይም ደግሞ የሚያሳብ ሊሰነዝርለት ሀገር ቀውስ ውስጥ ገብ ሌላ አካል የለም ሶ ያንን ተገንዝበው ይመስለኛል ያን እዛ መገንዘብ ደረጃ ላይ የደረሱ ይመስለኛል እዚህ አይነት የክራይሲስ ቶክ የቀውስ ንግግር ውስጥ ለ17 ቀን ሙሉ ተዛክተው የተቀመጡት ሶ ይሄ ልክ ነው ቴንሽን አለ እሱን ነው አሁን እንግዲህ ውጤቱን እየተናገሩ ያሉት ችግሩን አድሚት አምነው ተቀብለዋል ማለት ነው እና ይሄ ፕሬስ ስቴትመንቱ ከትላንት ጀምሮ እየወጣ ያለው ወይም ደግሞ በቀደምም በጽሑፍ መልክ የወጣው ይሄንኑ ነው አድሚት የሚያደርገው በዛ ዙሪያ ነው ሲያጠነጥን የነበረው ማለት ነው እንታስከናል አይ ቲንክ አንድ ኢንትረስቲንግ ዩ ኦን አ ፖይንት የነሳሹ ፓርቲ ውስጥ የምናየው ክራይሲስ አልቲሜትሊ አገሪቷ ክራይሲስ ይሆናል መንግስትና ፓርቲ ልዩነት ሳይኖረው ሲቀር በተለይም በኢትዮጵያ ኮንቴክስት የመንግስትና የፓርቲ ብቻ ሳይሆን ፓርቲና ስቴትስ ኦልሞስት ሊለያዩ በማይችሉበት ሁኔታ ተደራጅቷል መንግስትና ስቴትም እኮ አንድ ነገር አይደለም መንግስትና ስቴትም የሚለያዩ ነገሮች ናቸው መንግስት እንግዲህ በየጊዜው የሚቀያየር ነገር ነው በጣም ፓርቲኩላር የሆነ ኢንስቲትዩሽናል ኮንፊግሬሽን አለው ስቴት ግን ከመንግስት ያለፈ ነገር ነው ኢሃዲክ constitutively መንግስት እንደ መንግስት ብቻ አይደለም ራሱ የሚፈጠር ኦልሞስት እንደ ስቴት ነው ስለዚህ ፓርቲው ላይ የምናየው ክራይሲስ ፓርቲው ላይ የምናያቸው ማንኛውም አይነት ፖለቲካዊ ትኩሳት የሀገሪቱ ፖለቲካዊ ትኩሳት ነው የሚሆነው ይሄ ደግሞ ትልቅ አደጋ ነው going forward I just thought yeah በተወሰነ ደረጃ እዛ መግለጫ ላይ የሚታየውንም ቴንሽን ካፕቸር የሚያደርግ ይመስለኛል ምክንያቱም ፓርቲ ውስጥ ባሁን ጊዜ ሪፎርም ይፈልጋል ስታተስ ኮ ይፈልጋል ያ ስታትስ ኮ የሚፈልገው ስታትስ ኮን ፕሪዘርቭ ማድረግ የሚፈልገው አካል አሁንም በጣም ክሩሻል የሚባሉ የመንግስት ተቋማትን ይቆጣጠራል መግለጫውን የመጻፉ ማይቲንግ ድርሻ የሱ ነው ይመስለኛል እና በተወሰነ ደረጃ ዲሞክራቲክ ሴንትራሊዝምን እንደተገን በመጠቀም ውስጥ የተደረጉ ዲስከሽኖችን ሳይሆን በተወሰነ ደረጃ እንደዛ ዲስከሽኖች ሰፕረስ በማድረግ ፓርቲው ችግሮቹን አይደንቲፋይ እንዳደረገ ነገር ግን ለነዚህ ፓርቲዎች ኮንሰንሰስ ላይ እንደደረሰ መፍትሄ መፍጠት እንደምችል እነዚህ ችግሮች ደግሞ አንዳንዶቹ በፓርቲው ድክመት በግለሰቦች ድክመት የመጡ ቢሆን አብዛኞቹ ደግሞ ከፓርቲው ሰክሰስ የመነጩ ችግሮች እንደሆነ ያስቀምጠበት ሁኔታ ነው ያለውና አይ ቲንክ ይሄ በተወሰነ ደረጃ ፓርቲው ራሱን በምን አይነት መልኩ እንደሚያይ ነው የሚያሳየው almost eternally ያችን ሀገር መግዛት እንደምችል መንግስት ብቻ ሳይሆን ከስቴቱም ጋር አንድ እንደሆነ አሁን ዲው ዳንተ ለምታ እስቲ ምንድነው ያንተ ሪፍሌክሽን እንዴት አየኸው እንዴት ነው የብጹፍ የተሰጠው መግለጫ እነቱን ለማናገር እኔ በጣም የሚገፋፉ ሁለት ኃይሎች ወይ ደግሞ ከዛም በላይ የሆኑ ኃይሎች ትልቅ ሽኩቻ ያለበት አይነት ባለበት መንፈስ የተደረገ ስብሰባ የተጻፈ ጽሑፍ ከተጻፈም በኋላ ደግሞ ሚዲያ ላይ አገላለጹ እነዚህ ውጥረቶች ከነሙሉ ችግራቸው ያስተናገደ ይመስለኛል ቀደም በጽሑፍ በመግቢያ ንግግር ላይ እንዳረከው እንደ ተናገርከው የመግለጫው የቅርብ ጊዜ የፕራይም ሚኒስተሩን አጫጭር ስቴትመንቶች ወስደው እንኳን ከጻፉ በኋላ ስንት ጊዜ ኤዲት ለማድረግ የሚሞክሩት በተለያየ በኩል የሚደርስባቸው ጫና ከፍተኛ መሆኑን ነው የሚያሳየው አሁን በጽሑፉ ላይ ተነሳውን አገላለጻቸው የተለያየ ሊሆን ይችላል እኔ እንደሚመስለኝ ግን በዛ ስብሰባ ላይ የተሳተፉት ሁሉም ፓርቲዎች ጄኒዩንሊ የሆነ ከድሮ የተለየ የተሻለ ውጤት ለማምጣት የተሰበሰቡ ግለሰቦች መስሎ ነው የሚታዩኝ እኔ ማንንም ማንን ፈርቶ አልሄደም እንደ ድሮ አንድ ሰው መጥቶ ሐሳቡን ተናግሮ እጅ አስጨብጭቦ የሚወጣበት ስብሰባ አይነት አልነበረም መለስ ያለበት ስብሰባ አይደለም ብዙ ነገሮች ተለውጧል የሀገሪቱ ላንድስኬፕ ተለውጧል የህዝቡ ለፓርቲ ያለው አመለካከት ተለውጧል እነሱ ይሄንን ሁሉ ችግር ከነ ሙሉ
ከኛ በላይ ነው የችግሩ እንትን ቢታያቸው to be honest እነሱ ኢንተሊጀንስ አላቸው እያንዳንዱ በየአካባቢው የሚደረገው ኢንፎርሜሽን ያገኛሉ ስለዚህ ወደዚህ ስብሰባ ሲገቡ ከነሙሉ ኮሚትመንት የሆነ ሶሉሽን ለማምጣት ይገቡ ነው የሚመስለኝ እኔ ግን establishmentው ይሄ ለምሳሌ ይው ትኑ ራሱ ምንድነው ይሄ መግለጫው ራሱ ሳማራይዝ ሲደረግ አደረጋጉ የግድ ሁሉም ፓርቲዎች እያንዳንዱን ቃልና አገላለጽና አማርኛ ተስማምተውበት ብቻ ላይሆን ይችላል ሞስትሊ ጀነራል ነገሩን ሳማራይዝ የሚያደርገው አካልና የሚያቀርበው አካል በድርጅት ውስጥ እንትን የበላይነት የነበረው አካል በመሆኑ አገላለጹን በደንብ የተመዘዙት ይመስለኛል ግን ከጋዜጣ መግለጫው መምታየው የአራቱ ፓርቲ ተወካዮች አብዛኛዎቹ ለምሳሌ ካገላለጹ ደስተኛ ያለ መሆናቸው ነው መታየውና genuinely ዲቤት ያደረጉት ነገር እንደፈለጉት እንዳልተገለጸ በመግለጫው እንዳልተካተተ ወይ ደግሞ እንዳልተገለጸ ነው የሚሰማኝ ተወጣም በኋላ ደግሞ በጣም ሮጠው ካፒታላይዝ ያደረጉት አሁን የመንግስት ካድሬዎችና የመንግስት ፉድ ሶልጀርስ የምንላቸው እዚህ ፌስቡክ ላይ ያሉ ሰዎች ኔጌቲቭ ፓርቱን ለምሳሌ አማራና ኦሮሞ ለመንካት የተደረገ ስቴትመንቶችን ነቅሶ እያወጡ እነሱን ነገሮች ካፒታላይዝ ማድረግ ተደርጓል ግን ጀነራሊ እኔ እንደማየው ጀኒውን የሆነ ዲስከሽን አድርጓል ያንን ዲስከሽን ደግሞ ወደ ስራ ለመለወጥ ብዙ ነጥቦችን አሁንም ያልነገሩን ግን አሁንም ከነገሩን ውስጥ ደግሞ እንደምናየው በጣም ትራንስፎርሜሽናል የሆኑ ነጥቦችን ይዘው እየወጡ ነው ይመስለኝ እንግዲህ ሞር ኦር ለስ ምንድነው የሚታየው በለውጥ ፈላጊው ኃይል ለምሳሌ ከቲፒኤልኤፍ መጀመር ይችላል ቲፒኤልኤፍ ማለት ከፍተኛ ፍጥጫ ነበር ከኢፒአር ቤቱ ሰባ በፊት ከሁሉም የህት ድርጅቶች ውስጥ የተለየ ፍጥጫ የነበረው በቲፒኤልኤፍ ስብሰባ ላይ ነው because የሆነ ሁለት አካል ተፋጦ የዳይሬክሽን ችግር ነበረባቸውና አሁን ቲፒኤልኤፍን የሚመራው ድርጅት በእኔ አመለካከት የተሻለ አመለካከት ለሪፎርም more or less ሁለቱን ኮምፔር ማድረግ ካለብን ልቡ ክፍት የሆነ ግሩፕ ይመስለኛል ስለዚህ ያ ግሩፕ ሙሉ በሙሉ የኢስታብሊሽመንቱን የተቆጣጠረ ግሩፕ ነው ማለት ደሞ አይቻለምና ሌላኛው የተሸነፈ የሚመስለው ግሩፕ ደግሞ የሚቆጣጠራቸው ክሊክ የሚያረጋቸው በተኖች ይኖራሉ እነዛን በመጠቀም የሚመጡትን ሪፎርሞች በሙሉ ለማኮላሸት ለማጠልሸት ወይ ደግሞ ስኬታማ እንዳይሆን ለማድረግ የሚያደርጋቸው የሚዲያ የሰው የኢንተሊጀንስ የተለያዩ ኢንፍሉዌንሰሮች ይኖራሉ እነዚህን ሁሉ እንግዲህ ተቋቁመው የሆነ ነገር ዴሊቨር ያደርጋሉ የሚል አመለካከት ነው ያለኝ እኔ I think begils ya maglecha status quo defend yemadreg fellagot endallo begils yasayal reformist ko hono instinct to e status quo preserve yemadreg maintain yemadreg yenen consolidate yemadreg fellagotu outweigh yadergal endo yone ye reform agenda na ye status quo agenda za ust yitodaderu no mena blen binwosed ብዙ አይ ቲንክ ሊያነጋግሩ የሚችሉ ነገሮች አሉ እዛ ውስጥ ግን most probably የተስማሙበትን እና እዛ ስብሰባ ላይ የተነጋገሩባቸው ነገሮች accurately reflect የሚያደርጉ ነው ብሎ መውሰድ በጣም አስቸጋሪ ይመስለኛል አይ ቲንክ አሁን ከስብሰባው ከመግለጫው በኋላ እየሰማናቸው ያሉትም ነገሮች ያንን confirm ያደርጋሉ but I think it does say የሆነ ራሱ አሁንም መግለጫ ጻፊ ማን እንደሆነ ዋናው ስልጣን የት እንዳለ አይ ቲንክ በደንብ የሚያስቀምጥ ይመስለኛል ያ መግለጫ እስቲ አንድ ጥያቄ ላንሳና ሞር ተስፋ ወደሚሰጠው እንትን ማሄድ ፈልጋለሁኝ እንግዲህ በተወሰነ ደረጃ ያ መግለጫ የሚያስቀምጠው ነገር ፓርቲው ራሱ የችግሩ ምንጭ ቢሆንም እነዚህን ችግሮች እያሻሻለ ይሄዳል ያርማል የሚል አመለካከት ነው ያለው እንግዲህ በምን አይነት መልኩ ነው የሚያርመው የሚለውንም አሁን ክላንትማ ጀምሮ እየተነገረ ካሉት ነገሮች አንድ እንደምንገነዘባቸው ነገሮች ይኖራሉ
ግን አይዲያሊ እንደው እንደ ሐሳብ አንድ ራሱ ችግር የሆነ ተቋም ለችግሩ ደግሞ መፍትሄ ሊሆን ይችላል ወይ? Conceptually, is it possible? And ስርዓት የችግሩ ዋናው መንስኤ ሆኖ ይያለ ይሄው ስርዓት መልሶ ደግሞ ለነዚህ ችግሮች ምላሽ ሊሆን የሚችልበት ሁኔታ አለ? ይሆናል ካልንስ ምን ያህል ትራንስፎርማቲቭ ነው? ምን ያህል ፖቴንሻል አለው ለመቀየር? ጸዳለ ካንቺ ልጀምር። ይሄ ጥሩ ጥያቄ ነው። አወል ባጭሩ መልሱ የለም ነው። አሁን እስካሁን ድረስ እናወራ የነበረው የሁለት ግሩፖች መፈጠር አለ በእያንዳንዱ ፓርቲ ውስጥ የሪፎርሚስቶች እና ስታትስ ኮን መጠበቅ የሚፈልጉ ግሩፖች ኢመርጅ አርጎ የመውጣት አካሄድ አለ። ለለውጥ ይሄም ምንድነው የለም ብየስ ለለውጥ የሚዘጋጁ ወይም የተዘጋጁ በውስጡ የሉም ለማለት አይደለም። በውስጡ አሉ። ይሄ ደግሞ በጣም ቪዚብሊ እየታየ ያለው አሁን እንግዲህ የትግራይ ክልል በሚቀጥለው ሳምንት የክልሉን የካውንስሉ የክልሉን አስቸኳይ ስብሰባ ያካሄዳልና የኤግዚኪዩቲቭን ይመርጣል ተብሎ ይጠበቃል። የፕሬዝዳንቱንም ጭምር ሪፕሌስ ያደርጋል። ሶ በእነሱ በኩል ያደረጉት ለውጥ አለ። የተደረገው ለውጥ ግን ምን ያህል ውጤታማ ሊሆን ይችላል ለሚለው ነገር እስካሁን የታየ ነገር የለም። የደብረጽዮን መምጣት ወደ ቸርመን የመሆን ስለዚህ እስካሁን ቪዚብሊ የታየ ያለው እንደዚህ አይነቱ የሪፎርሚስት አጀንዳ በኦፒዲ ውስጥ ነው። በኦፒዲ ውስጥ የሪፎርሚስት አጀንዳ ኢመርጅ ማድረጉ ስታተስ ኮን ወይም የነበረውን ሊጠብቁ ሲቀየር የሚያጡ ብዙ ነገር ሉዝ የሚያደርጉ ወገኖች አሉ። ሶ ይሄ ፓርቲ እነዛ ወገኖች ችግር የፈጠሩ ከሆኑ እነዚህ ኢመርጅ ያደረጉ ሪፎርሚስት የምንላቸው የተወሰኑ ሰዎች ምን ያህል ሊሄዱ ይችላሉ የሚለውን ነገር ስናስብ እየተጠለፉ የሚወድቁበትን ቦታዎች ሁሉ መመልከት አስፈላጊ ይመስለኛል። የኦፒዲዮ ችግር ብዙዎቻችን አሁን በፌስቡክም በምንም እንደምለው የኦፒዲዮ ችግር የቲፒኤልኤፍ ዶሚናንስ ብቻ አይደለም። ኦፒዲዮ በራሱ ውስጥ የተጠላለፈ በራሱ ችግር። ይሄ ደግሞ ትልቁ ዋናው የሪፎርሚስቶችና የነበረውን ስታትስ ኮ በሚጠብቁ መካከል የሚፈጠረው ፍጭት ሪፎርሚስቶችን ብዙ አያራምዳቸውም። ለዚህ ነው አንድ ፓርቲ የራሱ የችግር ባለቤትና የችግር መፍትሄ ሊሆን ይችላል የሚለው ነገር skeptical ነኝ እኔ በጣም። ለዚህ ነው ሌሎች አክተሮች ከአንድ ፓርቲ ይሄ የሌላውን ስፔስ ሁሉ ዘክተው ራሳቸው ብቻ መቆማቸው ራሳቸው ብቻ ሁሉንም ስፔስ ተቆጣጥረው መቀመጣቸው ፈተና ውስጥ የሚከታቸው እዚህ ሰዓት ላይ ነው። የችግሩ ፈጣሪዎች ናቸው። የችግሩ መፍትሄ መሆን አይችሉም። ለዚህ ነው አሁንም የችግሩ መፍትሄ ሊሆን የሚችል ኢንስቲትዩሽን ቢልድ የማድረግ ስራ ከምንም ነገር በላይ የእርስ በርስ ፍጭታቸው ውስጣቸው ግጭታቸው እንዳለ ሆኖ ሪፎርሚስቶቹ የሚያጋጥማቸው ፈተና እንዳለ ሆኖ ይሄንን ነገር ግን በራሳቸው መወጣት እንደማይችሉ በጊዜ ቢረዱ ለራሳቸውም ጥሩ ነው። አሁንም ማየት ያልቻለው ነገር ይሄ ነው። የፖለቲካ ስረኞችንም እንፈታለን በሚለው ቃል ኪዳን ውስጥ ወይ ነገቡት ፕሮሚስ ውስጥ ምን ያክል ሊሄዱ እንደሚችሉ አያሳይም። ይሄ ደግሞ እንፈታለን ብለው በጣት የሚቆጠር ሰው ፈተው የሚቆሙ ከሆነ አሁንም ቢሆን የመፍትሄው አካል እኛነን ብለው ይቆጥሩ ይሆናል እንጂ የመፍትሄው አካል ሳይሆን የችግሩ አካል እንደሆኑ ነው የሚቀጥሉት። ሶ ሌሎች አክተሮች ሌሎች በመሃል የሚገብ የሲቪል ሶሳይቲ ኢቭን የተቃዋሚ ፖለቲካ በሐሳብ ፍጭት እነሱ ተግዳሮት ሊሰጣቸው የሚችል የተቃዋሚ ፖለቲካ ነፃ ሚዲያ እነዚህ ነገሮች በመሃል መፈጠር ያለባቸው ናቸው። በገዢ መንግስትና በህዝብ መካከል ሊፈጠሩ የሚገባቸው ብሪጅ ናቸው። እነዚህ ነገሮች ባልተፈጠሩበት እነሱ የፈጠሩትን ችግር መልሰው እነሱ ይፈታሉ ማለት ይሄ ታይቶም አይታወቅም። አይ ቲንክ ፎልስ የሆነ ተስፋ ነው የሚሰጠንና ዲኤን ያመለካከት ይሄ ነው። አሁንም በመሃል መግባት ያለባቸው ነገሮች መግባት አለባቸው መፍትሄ ለማግኘት ከተፈለገ ማለት ነው።
እስቲ ሀሶ ወደ አንተ ልምጣ። አይ ቲንክ ጸዲ ያነሳቸውን ነጥቦች ሰምተሃል። አንዱ ፖይንት ምንድን ነው? የችግሩ መንስኤ የሆነው አካል በራሱ መፍትሄ ለመሻት ብቻም አይደለም፣ በነገራችን ላይ ኢቭን ችግሩ ምንድን ነው የሚለውንም ዲያግኖሲስ የሚሰራው የችግሩ መንስኤ የሆነው አካል ሲሆን፣ ምላሽ የሚሰጠው መፍትሄ የሚሰጠው ያው አካል የሚሆን ከሆነ ኦልሬዲ ለለውጥ የሚኖሩ ኦፖርቹኒቲዎችን ዲፕሊት እያደረግን ነው፣ ፖቴንሻሉን ማለት ነው። ለምሳሌ የፖለቲካ እስረኞችን እንፈታለን ሲባል የሚፈታው ያው ያሰረው አካል ከሆነ ያ ያሰረው አካል የፖለቲከኛ እስረኞች እንደሆኑ እያመነ አይፈታም። የአካውንታቢሊቲ የሪስፖንሲቢሊቲ ነገር ስለሚኖር ማለት ነው። ፖለቲካል ኦፕቲክሱም ስለሚያበላሽ በተወሰነ ደረጃ እነዚህ ሰዎች የፖለቲካ እስረኞች እንዳልሆኑ በተለያየ አይነት መልኩ ማስቀመጥ ይኖርበታል። ነገር ግን ኤክስ ዋይ ዜድ ለሚባሉ ጎሎች ብዬ ፈትቻለሁ ይላል። እነዚህ ሰዎች ግን የፖለቲከኛ እስረኛ መሆናቸውን አለማመን ችግሩን እና ለችግሩ የሚሰጠው መፍትሄ ኦልሬዲ ፖቴንሻሉን ዲፕሊት ያደርገዋል ማለት ነው። አምነን እነዚህ ሰዎች የፖለቲከኛ እስረኛ መሆናቸውን ተቀብለን ወደ መፍታት ብንሄድ ኦልሬዲ ዋናውን ችግር ኮንፍሮንት አድርገናል ማለት ነው። ዊ ካን ሙቭ አዌይ። በት ኢን ፕራክቲስ ደግሞ ኢን ፖለቲክስ እነዚህ ከባድ ነገሮች ናቸው። እነዚህ ሰዎች የችግሩ መንስኤ ናቸው እና የመፍትሄ አካል ሊሆኑ አይችሉም የምንል ከሆነ ማን ነው የመፍትሄ አካል ሊሆን የሚችለው? እንዴት ነው ትራንዚሽን ሊፈጠር የሚችለው? ሶ አት ኮንሰፕቹዋል ሌቭል ራሱ የሆነ ቴንሽን አለ። እስቲ ይህንን እንዴት ነው የምታየው? በጣም ቆንጆ ጥያቄ ነው። ቼንጅ ቲዮሪ ለዚህ ጥያቄ ጥሩ ፋውንዴሽን ሊሰጠን ይችላል ብዬ አስባለሁ። አንደኛው ለውጥ ሲደረግ ለመለወጥ ያስገደዱ ሁኔታዎች ላይ ተመሳሳይ ግንዛቤ መጨበጥ ለለውጡ ሰክሰስ ትልቅ ቦታ ይኖረዋል። ከዛ አስተሳሰብ አለ፣ ከዛ አመራር አለ፣ ከዛ ድርጅት፣ ከዛ ወደ ማህበረሰብ ልንመጣ እንችላለን። ትላንትናውን ጋዜጣዊ መግለጫ ስትመለከት ከሰዎቹ አነጋገር ቶን፣ ከፊታቸው የሚነበበውና የሚሉትን ስትመለከት እኔ ያየሁት የጠራ አቋም የችግሩንም ጥልቀት የሚያስፈልገውንም የለውጥ መጠን በሚገባ የጠራ አስተሳሰብ የተመለከትኩት በአንድ ግለሰብ ነው። ጠቅላይ ሚኒስትሩም ትንሽ ያንሸራትታችኋል። ለውጥ ስትገባ ቋንቋው ራሱ መቀየር አለበት። የድሮውን ቋንቋ እየተናገርክ አዲስ የሆነ ፈንዳመንታል የሆነ ለውጥ ማምጣት ያስቸግራል። ለውጥ ስታመጣ ደግሞ ኢንቴሌክቹዋሊ መቀየር ያስፈልጋል፣ ኢሞሽናሊ መቀየር ያስፈልጋል። ከውስጥ ከሰውነት ራሱ የሚመጣ ከልቦና የሚመጣ በጣም ጥልቅ የሆነ የአስተሳሰብና የኢሞሽናል የሆነ ለውጥ ያስፈልጋል። ይህንን አላየሁባቸው እና ለምሳሌ ከሌሎች ተመክሮች ብንመለከት ሳውዝ አፍሪካ የተደረገው የማይኖሪቲ መንግስት ነበረ። ያው ፓርቲ ነው ለለውጥ እርምጃ የወሰደው። ነገር ግን እርምጃውን ሰክሰስፉል ለማድረግ እርምጃው ፍሬያማ እንዲሆን ያደረገው የዴክለርክ ወደ አመራር መምጣት ነው። ያንኑ ሀሳብ ይዘው የድሮውን አመራር ይዘህ ይህንን በጣም ፈንዳመንታል የሆነ የአስተሳሰብ ለውጥ የሚጠይቅ ኢሞሽናል ለውጥ የሚጠይቅ ምናልባትም እንደ እምነት እንደመቀየር በጣም ፈንዳመንታል የሆነ ነገር ነው።
ማለት ዛሬ ትላንትና ክርስቲያን ሆነ ዛሬ እስላም እንደመሆን ወይንም ደግሞ ዛሬ ትላንትና እስላም ሆነ ዛሬ ክርስቲያን እንደመሆን ያን ያህል ለውጥ የሚያስፈልግ ፈንዳመንታል የሆነ መሰረታዊ የሆነ ያስተሳሰብ ለውጥ የሚጠይቅ ጥያቄ ስለሆነ በዚህ ላይ አሁንም የለውጥ ማዕበል ውስጥ ያለን ኮንፊዥን ውስጥ ብዙ ያልጠሩ ነገሮች እንዳሉ ነው የምመለከተው። ወደ ዴክላርክ ስመለስ የናሽናል ፓርቲው የፓርቲው የዛ መንግስት አባል ቢሆንም በአመራር ደረጃ የነበረ ሰው አይደለም። አዲስ ሰው ነው። አስተሳሰቡም አዲስ ነው። የተነሳውም ይህንን አስተሳሰብ ገዢ ሀሳብ ለማድረግ ነው የተነሳው። ችግሮችም ሲያጋጥሙት አስተሳሰቡ ኤጀንሲ ስላለው የሚያጋጥሙትን ችግሮች ለመቋቋም ችሏል ማለት ነው። አሁን በእኛ ሀገር ስንመለከተው ጠቅላይ ሚኒስትሩ ራሱ ከቋንቋው ተነስተ ስትመለከተው ከድሮ ብዙም የተለየ ነገር አላየሁበትም። ትንሽ አክቹዋሊ ካልጠበቅኩት የቲፒኤልኤፍ አመራር ከለማ ቀጥሎ ምናልባት የቲፒኤልኤፍ ደብረ ጽዮን ካልሆነ በስተቀር የድሮ ቋንቋ ትንሽ ጨምረው ትንሽ በሁኔታዎች አስገዳጅነት ማለት የሚገባቸውን ነገር ከማለት በስተቀር የተለየ አዲስ እምነት፣ አዲስ አስተሳሰብ፣ አዲስ ኢሞሽን አላየሁባቸውም እና ይሄ ትልቅ ችግር ሊፈጥር እንደሚችል ገነዘባለሁ ማለት ነው። ቋንቋው ራሱ መቀየር አለበት። የሁኔታዎችን የሚያዩበት አይንም መቀየር አለበት እና የችግሩ አገላለጽ ራሱ እነሱ በስብሰባቸው ላይ ከገለጹት የሆነ ነው የሚሆነው። ምክንያቱም ዝም ብለው መጀመሪያ የታሰሩ ሰዎች ይፈቱ ካሉ የታሰሩ ሰዎች እነማን ናቸው? ምን ሰርተው ነው? ምን ወንጀል ፈጽመው ነው? ይሄ ራሱ ትልቅ ኤክስፕሎርድ ያልሆነ የታመቀ ነገር ስለሆነ በአጠቃላይ ሙሉ በሙሉ የአመራር ለውጥ ሳይኖር የዚህ ለውጥ ደግሞ አቀንቃኝ የአመራሩን ቦታ ባልተረከበበት ሁኔታ ይሄ ለውጥ ሰክሰስፉል ይሆናል የሚል ተስፋ እንጂ በጣም ኮንክሪት በሆነ ነገር የተቀየረ ነገር አላልኩም። ቅድም ሁንዴ እንዳለው አይንክ ጸዳለም አንተም ብለኸዋል መሰለኝ፣ ቁልፍ የሆኑ ቦታዎች አሁንም በድሮዎቹ ሰዎች ነው የተያዙት። የአስተሳሰብ ለውጥ ሊያደርጉ ይችላሉ። የአስተሳሰብ ለውጥ ቢያደርጉም ግን ጥልቀት የለውም እና ይሄ ለውጥ ማህበረሰቡ የሚፈልገውና አገሪቷ የሚያስፈልጋት ለውጥ ሊሆን የሚችለው የአስተሳሰቡም ለውጥ ሙሉ ሲሆን፣ የአመራሩም ለውጥ ሙሉ ሲሆን፣ እንዲሁም ደግሞ የድርጅቱም ቁመና ሙሉ ለውጥ ሲታይበት ነው እና እስካሁን ይህንን አላየንም። ስለዚህ ብሩህ ተስፋ ነው። ነገር ግን ብዙ ማለት የምንችለው ነገር አይመስለኝም። ምክንያቱም ይሄ ነገር ወደኋላ ሊመለስ የሚችልበት አጋጣሚ እንዳለ ይታያል። ሪቮሉሽን ሲመጣ ትልቁ ሪስክ እንግዲህ ካውንተር ሪቮሉሽን ነው እና የቅልበሳም እንቅስቃሴ ሊኖር እንደሚችል እነኚህ ሶስት አራት ያልኩት ነገሮች ካልተቀየሩ በስተቀር ይሄ ባቡር ተነስቶ ወደፊት መገስገስ ይችላል የሚለው ተስፋ it has to be restrained ለማለት ፈልጌ ነው። I think በጣም important የሆነ insight ነው ያነሳኸው ሐሰን። ፓርቲው ላለፉት 5 ዓመታት የቀድሞ ጠቅላይ ሚኒስትር ከመውቱ ጀምሮ የጻፈው ሜጀር የሆነ ፖሊሲ ዶክመንት የለም እኔ እስከማውቀው ድረስ። at least conceptually probing የሆነ የአቅጣጫ ለውጥን ወይም ደግሞ እንደው ያንኑ የታዘውን ማቅጣጫ ሪኮንፊገር በማድረግ ኮንሰፕቹዋሊ ብስለት ያላቸው ነገሮች ተጽፈው ኢቭን ያንን አውቶሪታሪያን የሆነ ፖሊሲ ወደፊት ለማስቀደም ሊሆን ይችላል። አንዳንዴ እኮ አውቶሪታሪያኒዝም ኢንተሌክቹዋሊ በጣም ሮበስት ሆነ እንትን
infrastructure ሊታገዝ ይችላል እንደዛ አይነት ነገር አይታይምና ፓርቲው I think ያስተሳሰብ ድህነት ያስተሳሰብ የምንድነው intellectual impoverishment ችግር ያጋጠመው ይመስላል I think ቅድም ያነሳነው መግለጫው ስለ መግለጫው ስናወራ ያነሳናቸው ነጥቦች የዛም ችግር ይሄው ይመስለኛል በተወሰነ ደረጃ የለውጥ ፍላጎት አለ ችግሮችን አክሮሎጂ የማድረግ አዝማሚያ አለ ነገር ግን የሚጠቀሙት ቋንቋ ትርክቱ አሁንም የትላንትናው ነው it's absolutely essential narrative መቀየር መቻል አለበት ለውጥ የሚፈልጉ ከሆነ ያንኑ ቋንቋ እየተጠቀምክ ትላንትና ስትጮኩንበት ልታስረበት ልትገልበት የተጠቀምከውን ቋንቋ እየተጠቀምክ ዛሬ ደግሞ ለውጥ ፈልጋለሁ የምትል ከሆነ ለውጥ ወደ ህዝብም ሊገባ አይችልም ወደ ካድሬውም ሊገባ አይችልም ስለዚህ ለውጥ የሚፈልግ ከሆነ of course yes at the intellectual level አይዲዮሎጂ መቀየር መቻል አለበት ያ አይዲዮሎጂ በናሬቲቭ ደረጃ ተስፋ በሚሰጥ መልኩ የፓርቲው ሊደርሺፕ አንደርስታንድ ያደርግና ያንን ለውጥ ሊሰራበት ይገባል you are absolutely right አሁን የሚጠቀሙት ቋንቋ ስለ ዲሞክራቲክ ሴንትራሊዝም ነው ስለ ስለ ሙስና ነው ስለ ልማት ነው እነዚህ ደግሞ ቢያንስ ቢያንስ ደብል የሆነ ትርጉም የነበራቸው ቋንቋዎች ናቸው ዲሞክራቲክ ሴንትራሊዝም ኢን ሰንስ እኮ ህዝቡን አላከብረህም ማለት ነው ያ ምንም ማለት አይደለም እኛ የምንሰራው ነገር ህዝቡ ማወቅ የለበትም ነው እኛ ካወቅን በቂ ነው እኛ ከተነጋገርን በቂ ነው it's an insult it's a misnomer ደግሞ ምንም there is nothing democratic ስለዚህ ዲሞክራቲክ ሴንትራሊዝም ማለት ነው እና አሁንም ጠቅላይ ሚኒስትሩ ቅርብ ጊዜ ያሉት ነገር አሁንም የፓርቲው ምንድነው inalienable principle ነው ያሉት መሰለኝ ቅርብ ጊዜ በሆነ ኢንተርቪው የነነተ ሲገልጹ so i think ሐሰን ያልከውን point ለማጠናከር ፈልጌ ነው አሁንም ለውጥ አለ ብለን ተስፋ ልናደርግ እንችላለን ነገር ግን ለለውጥ የሚያስፈልጉ ምሰሶዎች በተለይም በአመለካከት ባሳሰብ ደረጃ ካልተሰራባቸው ካልታሰበባቸው ይሄ በማንኛውም ሰዓት ወደ ኋላ ሊመለስ ይችላል ሊቀለበስ ይችላል ሁንዴ ወዳን ከለምጣ እንግዲህ ያውራን ያለነው ለችግሩ መፍትሄ የሆነው አካል ራሱ ችግሩንም የሚያጠናው እሱ ከሆነ የሚለየው እሱ ከሆነ መፍትሄውንም የሚሽው እሱ ከሆነ ይሄ ምን ያህል ለውጥ ሊሆን ይችላል የለውጡ ፖቴንሻልስ ምን ያህል ነው ራሱ የችግሩን መንስኤ የሚያጠናውና መልስ የሚሰጠው አንድ አካል መሆኑ መፍትሄውን አይገድበውም ወይ ስለሚለው ነው ያውራን ያለነውና እስቲ what's your view እዚህ ላይ እኔ ስላይትሊ የተለየ አቋም አለኝ እዚህ ላይ ምንድነው የችግሩ ምንጭ የሆኑ ግለሰቦች ወይ ድርጅቶች በአንድ ሀገር ውስጥ የመፍቴውም አካል የመሆን እድል አላቸው ብዬ አምናለሁ ብዙ ተለምዶ ላይኖር ይችላል ኢትዮጵያ ውስጥ የተፈጸመው ግፍና የአስተዳደር ስርዓት የግድ ሌላ አካባቢ ተፈጠረ አይደለም መፍቴውም ደግሞ ኮፒ ሊሆን የሚችልበት ሁኔታ አይደለም እኛ ጋር የተፈጸመው የተደረገው አደራረግ አደረጃጀት በደል የህግ ጥሰት የሰባዊ መብት ጥሰት የራሱ የሆነ peculiar የሆነ ፊቸሮች አሉት መፍቴዎቹም እንደዛው ሊለዩ ይችላሉ የሚል ነገር አለኝ ይሄ አመራር በቢያንስ 3 at least ግንባሩ ቢያንስ 3 ዲኬድ ቢያንስ ለ30 አመት የዘለቀ አክባብ የዘለቀ ነው ከነሱ ካየው እና ብዙ ጎዳና ውስጥ ነው ያለፉት especially the last in bulk 2005 ጀምሮ it was it has been rocky የሆነ ጊዜ ላይ ጥሩ በቃ ነፃ የጋለቡ መስሏቸው ነበር ግን ከዛ ጊዜ ጀምሮ በአጠቃላይ ትልቅ የህዝብ ነውጥ የህዝብ ሬዚስታንስ እየገጠማቸው ከብዙ የሰው ደም ጋር እየተቃቡ ላለፉት 25 ምናምን አመታት ብዙ እንትን ውስጥ ነው ያለፉትና ዴፊኒትሊ የችግሩ አካል ናቸው የችግሩ መጀመሪያም መጨረሻም ሊባሉ ይችላሉ የተጀመረውን የዲሞክራቲክ ጅምር የገደሉ ወደ አሁን ወዳለንበት ክራይሲስ የነዱን ሰዎች ናቸው ግን ከዚህም ደግሞ ለማውጣት ድርሻ አላቸው አዎ አላቸው ደግሞ እንዲኖራቸውም ሊፈቀድላቸው ይገባል አስባለሁ እንደዛ በዛ መንፈስ ካልተቀበልን ፊውቸር እንደሌላቸው አድርገን ካየናቸው እነዚህ ግሩፖች እንደ ግለሰብም ቢሆን እንደ ፓርቲም ቢሆን እንደ ግንባርም ለጥፋት ማንንም ሰው
ያነሰ ጉልበት የለውም። ምንድነው ማኮላሽ ይችላል ማጥፋት ይችላል ማጥበብ ይችላል እነሱም ግን ያለፈው አልፏል ግን at least ፊውቸራችንን እንዴት ወደፊት እንሄዳለን የሚለው ነገር እነሱም ኢምፖርታጅ አላቸው የሚለው ነገር ፐብሊኩ ራሱ የሚያሰማበት ሁኔታ ሊኖር ይገባል ኤሊቱም ይሄንን ነገር የሚያንጸባርቅበት መንገድ ሊኖር ይገባል የተሳር አምናለሁ ይሄም በሁለት መንገድ ሊገለጽ ይችላል የመጀመሪያው ነገር አሁን በተደረገው ነገር ለምሳሌ ማዕከላዊ መዘጋት የስረኞች መፈታት የተባለው ነገር አለ ከተባለው ነገር ውስጥ አንዱን ሰባዊ መብትን በተመለከተ የተናገሩት ነገር ኢምፕሊመንት ለማድረግ የወሰዱት ተግባራዊ እርምጃ ይመስለኛል እኔ በብዙ ፍጭት ውስጥ ነው ያለፉት ይያለፉም ይመስለኛል ይሄ ማንንም ትርጥር የለው የስቴክሆልደር ድጋፋ ያስፈልጋቸዋል አያስፈልጋቸውም አይደለም እነዚህ ሰዎች ግን የመፍቴው አካል ለመሆን ፍቃደኝነት ያሳዩ ይመስላሉ ይሄ መጥፎ አመል ደግሞ ቶሎ አይለቅም ይሄ ያለፉት 20 ምናምን አመታት የተጠናወታቸው የቋንቋንትን በአንድ ቀን ርግፍ አድርጎ ሌላ ሰው ሆኖ ሌላ ሰው ተፈጥሮ ሌላ ሰው ለብሶ ወደዚህ ብቅ እንደሎ መጠበቅ የለብንም we have to be realistic እነዚህ ሰዎች አንዳንዴ እስከ ሚሞቱ ድረስ ራሱ የሚደጋግሟቸው ሴንቴንሶች ሊኖሩ ይችላሉ because of you know this bad habit barely leaves you alone እና ይሄ በጣም አደገኛ እንትን ውስጥ ነው ያለፉት ሰዎች እና በጊዜ ሂደት ግን መውጫ የሌለው አጣብቂኝ የህዝብ አጣብቂኝ ውስጥ እንደገቡ በግልጽ የተረዱ ነው የሚመስለኝ pretend ሊያርጉ ይችላሉ በመግለጫቸው as if they are in control as if everything should be fine and እነሱ ብቻ እነሱ deliver እንደሚያርጉ ብቻ አርገው pretend ሊያርጉ ይችላሉ ግን ግልጽ በሆነ መንገድ multi party democracy ብለው ለምሳሌ ተናግሯል ይሄ በቃል የተባለ ለምሳሌ የሰባዊ መብት ጥበቃ ያሉትን ማከላዊ በማፍረስ እስረኛን በሙሉ የገደለውን የሰረቀውን ሳይጨምር በኮራፕሽን ብለውም በምንም ብለው ብዙ ስም ሰጥተው ያሰሩትን እስረኛ በሙሉ ከፈቱ በዛ ከተገለጸ ያ አንዱ የፖሊሲ ስቴትመንት ማልቲ ፓርቲ ዲሞክራሲን እንገነባለን የሚል ደግሞ አለ እሱን ደግሞ በምን መልኩ ነው ስራ ላይ የሚተረጉሙት የሚለውን ነገር ማየት ፈልጋለሁ ይሄ ደግሞ የራሱ ሮል አውት ኦፍ አክሽን ፖይንት ኦፍ አክሽን ይኖራል ብዬ ተስፋ አደርጋለሁ ይሄ ምንድነው የሚያጠቃልለው በሀገር ውስጥም በውስጥ ሀገሩም ያሉትን የተቃዋሚ ፓርቲዎችን ሲቪል ሶሳይቲዎችን ያሳተፈ በይሄ ናሽናል ኮንሰንሰስ የሚያጠቃልል ስራዎችን የሚያመጣ ነው የሚመስለኝ አሁን ወንዴ ፖይንቱ ምንድነው ኦፍ ኮርስ ሁላችንም የምንፈልገው ይሄ አንተ የምትለው ነገር እንዲሆን ነው ያው አሁን ማናቃቸው ብዙ ነገሮች አሉ አንደኛ ስልጣን ያለው ዋናው አካል እነዚህ ለውጦች እነተም መቀበል ይፈልጋል ወይ ማራመድ ይፈልጋል ወይ የሚሉት ነገሮች አናቀም ኢንቴንሽናቸውን ስለማናቅ መገመትም ስለማንችል ማለት ነው ነገር ግን let's assume ሙሉ በሙሉ ኢንቴንሽኑ አላቸው እንበል ፍላጎቱ ራሱ ቢኖራቸው ይሄንን ለውጥ ህዝቡ የሚፈልገውና የጠየቀ ባለው ደረጃ ተግባራዊ ለማድረግ የአቲቲዩድ ለውጥ ሊኖር ይገባል የባህል ለውጥ ሊኖር ይገባል ኢንስቲትዩሽናል ካልቸር የኢንስቲትዩሽናል ካልቸሩ ደግሞ ሊቀየር የሚችለው ዝም ብሎ ሶስ ለፈልግ አይደለም አንተ ያነሳውን ነጥብ አለ መጥፎ አመል ቶሎ አይለቅም ያልከው ነገር አለ ኢንስቲትዩሽናሊ ይሄ የግለሰብ ነገር አይደለም እንግዲህ በመንግስት ደረጃ በተቋም ደረጃ እነዚህ ነገሮች መቀየር እንዲችሉ መንግስት ጠንክሮ መስራት መቻል አለበት ይሄ ማለት ደግሞ ቅድም ዶክተር ሀሰን እንዳለው አመለካከትን ሊቀይሩ የሚችሉ ኢንተሌክቹዋሊ ሮበስት የሆኑ ስራዎች መስራት መቻል አለባቸው ይሄ ቤኔፊት ኦፍ ዘ ዳውት አንስታቸው አይደለም ለውጥ ኦሬዲ የችግሩ አካል በሆነው ፓርቲ ሊመጣ አይችልም ብሎ ያንን ኮምፕሊትሊ ሩል አውት የማረግም አይደለም አይ ቲንክ የጸዳለና የሐሰን ማመልካከት ነገር ግን አንቲሲፔት የምናደርገው ኤክስፔክት የምናደርገው ለውጥ አቅሙ ወይም ስፋቱ ኦሬዲ ገና ሳይጀመር የተጠበቀ ነው ምክንያቱም ይሄንን ለውጥ እየተጠበቀን ያለ ነው ኦሬዲ ለችግሩ መንስኤ ከሆነው አካል ነው እዚ ላይ ኩክ የሆነ ኢንተርቬንሽን የሚኖራችሁ ከሆነ ሁንዴ ላይ ያለው ላይ እድል ሰጣችሁ አለኝን ከፈቀድክልኝ ሹር ግልጽ ግንዛቤ ለማስጨበጥ ያህል አውቶሪታሪያን የሆኑ ድርጅቶች
በጣም ሰክሰስፉል የሆነ ለውጥ ማካሄድ ይችላሉ። አሁን ኢስት ዩሮፕ ብትመለከት ከለውጡ ማዕበል በኋላ ኬኦስ ነው የነበረው። ሎ ኤንድ ኦርደር እንኳን ማስጠበቅ አልቻሉም እና አስቀድመው የተደራጁና ኦርጋኒዜሽናል ማስሉም ያላቸው የፖለቲካል ስኪሉም ያላቸው ሰዎች የግድ ማምጣት ነበረባቸው እና አይ ቲንክ እየተባለ ያለው ከወንዴ ጋር ሀሳባችን አንድ ለማድረግ እያልን ያለው ኢህአዴግ ውስጥ ራሱ የሌላውን ሶሳይቲውን መቀየሩ ብቻ አይደለም፣ ኢህአዴግ ውስጥ ራሱ መሰረታዊ ለውጥ መምጣት አለበት። በአስተሳሰብም ደረጃ፣ በአመራርም ደረጃ፣ በድርጅት ባህልም ደረጃ። ይሄ እስካልሆነ ድረስ ይሄ እድል ሊቀለበስ ወይንም ደግሞ ፍሬያማ ላይሆን ይችላል የሚል ስጋት ነው የገለጽ ነው። ወደ አሁንም ወደ ቲዮሪ ስንመለከት የለውጥ ማኔጅመንት አባት የሚባል ሊዊን የሚለው አለ እና ግሩፕስ አር ሪፖዚቶሪስ ኦፍ ቫሊዩስ። ግሩፕ እስካልቀየርክ ድረስ የቶፕ ሊደርሽፑን እንደ ግሩፕ ካልቀየርኮ በስተቀር የአስተሳሰብም ለውጥ ልታመጣ አይችልም። ድርጅቱም ውስጥ የሚፈልገውን ለውጥ ማምጣት አይቻልም የሚል አለ። ሌላ ደግሞ ሰክሰስፉል የሆነ የለውጥ አካሄድ አለ። እሱም በጣም ስሞል ስኬል በሆነ በአንድ ጫፍ ላይ የምትፈልገውን ለውጥ ቴስት ታደርግና ያ ለመቀየር የፈለግከው ነገር አንተ እንደፈለግከው ከተቀየረ እሱም ወደ ድርጅቱ ወደ ጠቅላላው ድርጅት ወይም ወደ ሀገር ታመጣዋለህ ማለት ነው። ለምሳሌ ኦሮሚያ ውስጥ የተደረገውን እንደ ኤክስፐሪመንት ስሞል ስኬል ኤክስፐሪመንት ብትመለከተው፣ ኦፒዲዮ ውስጥ የታየውን ትራንስፎርሜሽን፣ በህዝብና በመንግስት መካከል ያለው ግንኙነት፣ በፖሊስና በሰልፈኞች መካከል ያለው ግንኙነት፣ በተከሳሾች እና በዳኞች መካከል ያለውን ግንኙነት፣ በጣም ብዙ ፈንዳመንታል የሆኑ ነው። ሀገርን ባያዳርስ የሚያበረታቱ ለውጦች አሉ እና ይህንን ወደ ሀገር ደረጃ ማምጣት እስካልተቻለ ድረስ ይሄ ለውጥ አሁንም አደጋ ውስጥ መሆኑን መዘንጋት የለብንም። እዚህ ላይ ደግሞ አንድ መርሳት ያሌለብን ኦቨርናይት የሚሆን ነገር የለም። በአንድ ሌሊት የሚቀየር ስርዓት የለም። ቢቀየርም ምን የሚያመጣው ከጠቀሜታው ይልቅ ጉዳቱ ነው የሚያመዝነው። እና እኔ እያልኩት ያለሁት ኢህአዴግ ውስጥ ራሱ ፈንዳመንታል የሆነ የአስተሳሰብም የአመራርም የባህልም ለውጥ እስካልተደረገ ድረስ የሚወሰዱት እርምጃዎች አመርቂ ውጤት ሊያመጡ አይችሉም የሚለውን ሀሳብ ለመወርወር ፈልጌ ነው። አመሰግናለሁ ዶክተር ሀሰን። እስቲ ወደሚቀጥለው ነጥብ እንሂድ። እንግዲህ ትልቁ ዜና እና ተስፋ የሚሰጠው ብዬ መግቢያችን ላይ የገለጽኩት ዜና የፖለቲካ እስረኞች ይፈታሉ የሚል ነው። እንዳልኩት ይሄ የሚገለጽበት ቋንቋ ከጊዜ ወደ ጊዜ እየተቀየረ እየመጣ ያለበት ሁኔታ ነው ያለው። አሁን መጨረሻ ላይ እኔ ያየሁት መረጃ የኢትዮጵያ ሪፖርተር የዘገበው የሚለው ፕሬዚደንቱ ለዋናው አቃቢ ሕግና ለፕሪዝን አድሚኒስትሬሽንስ የተፈረደባቸው የፖለቲካ ፓርቲ አባላት እና በእስር ላይ ሆነው ክስ እየተከታተሉ ያሉ የፖለቲካ ፓርቲ አባላት ካሉ ስማቸው በአስቸኳይ ይላክልን የሚል ደብዳቤ እንደጻፈ ነው ሪፖርተር የዘገበው። እና ይሄ ማለት ምንድን ነው? ፖለቲካል ፕሪዝነርስ ወይም ፖለቲካ እስረኞች የሚለው ካቴጎሪ አሁን ጠቦ የፖለቲካ ፓርቲ እስረኞች ወደሚለው መተናል ማለት ነው። እስቲ ይሄ ኢምፕሊኬሽኑ ምንድን ነው? ኮንስኮንሱስ ምንድን ነው ስለሚለው እናወራለን። ግን ለምንድን ነው ወደዛ ሳንሄድ ለምንድነው መንግስት በዚህ ሰዓት የፖለቲካ እስረኞችን መፍታት የፈለገበት ምክንያት
ጸዳ ለካንቺ ልጀምር። ይሄ እንግዲህ ቅድም እንደጀመርነው የፓርቲዎቹ በፓርቲዎቹ መካከል የተፈጠረው እርስ በርስ ያለ መግባባት አገሪቷን ወደ ከባድ ቀውስ ውስጥ እንደከተታት የመረዳቱ ነገር አለ፣ ተረድተውታል። ወዲህ ዞር ቢሉ ወዲያ ዞር ቢሉ ያሉት እነሱ እና እነሱ ብቻ ሆኑ የመፍትሄው አካል ለመሆን የችግሩ አካል እነሱ መሆናቸውን የመረዳት አዝማሚያ ነው የታየው። ሶ ይሄንን ነገር ለመረዳት ሲሞክሩ ያው ስበርስ በሚነጋገሩ ፓርቲዎቹ ተሰብስበው በሚነጋገሩበት ወቅት እያንዳንዱ ፓርቲ የሚወክለው የራሱ ክልል አለ። ከአማራ ክልል፣ ከትግራይ ክልል፣ ከኦሮሚያ ክልል፣ ከደቡብ ክልል ያራቱ። እነዚህ ደግሞ ከትግራይ ክልል በስተቀር ሶስቱ ክልሎች ላለፉት 3 አመታት ኢን አንድ አውት ወይም ደግሞ ኦን አንድ ኦፍ በሆነ መልኩም ቢሆን በደቡብ በተለይ በኦሮሚያ ሰስቴንድ በሆነ መልኩ የነበረውን የህዝብ ተቃውሞ ሁላችንም የምናውቀው ነው። በአማራ ክልልም እንደዛው ህዝቡ ያው ሲጠይቃቸው ከነበረው ጥያቄዎች አንዱ የፖለቲካ ስረኞች የመፈታት ነው። እርግጥ ነው እኛም እናቃቸው ትላልቆቹን ስማቸው የወጣውን ዜና የሚሰራላቸውን እንደነ ኮሎኔል ደመቀ እንደነ ንግስቲ ጋ ወይም ደግሞ ዶክተር መራራ ወይም በቀለ ገርባ እነዚህን ስለምናቃቸው አክቲቪስቶቹ ካምፔን ስማቸውን እየጠሩ ፎቶአቸውም ስላለ በአካልም በፊዚካል እንትናቸውን ውስጣችን የመቅረጽ ችሎ እንትኑ ስላለን እነሱን ልናቅ ይሆናል እንጂ የተቃውሞ የወጣው ማስ ህዝብ ግን እስር ያላንኳኳው ቤት እንደሌለ ያውቁታል። በእስር ምክንያት ከዩኒቨርሲቲ ልጆቻቸውን ያጡ እጅግ በጣም ብዙ ናቸው። ሶ እነዚህ ሰዎች በተቃውሞ ወቅት ሲወጡ ስረኞች ይፈቱልን ብለው ሲሉ እነዚህን ነው ሲጠይቁ የነበሩት። እርግጥ በፖስተርም የፖለቲካ ፓርቲ መሪዎች እነ ዶክተር መራራ ፖስተር ተሰርቶላቸው ስለሚታወቁ ፎቶአቸው ስላለ ህዝቡ ይዞ ሲወጣ እኛ ምንድነው እናስበው እነሱን ብቻ እየጠየቁ ያሉ የሚመስለን ወቅት አለ። ነገር ግን እስር ቤት በእስር ምክንያት በሩ ያልተንኳኳ ኢትዮጵያዊ ያለ አይመስለኝም በዚህ መንግስት እስር። በተለይ ከነዚህ ከሶስቱ ክልሎች ከደቡብ፣ ከአማራ፣ ከኦሮሚያ እነዚህ ሶስቱ ክልሎች ደግሞ እነዚህ ሶስቱ ፓርቲዎች የሚያስተዳድሯቸው ክልሎች ናቸው። ስለዚህ እነዚህ ፓርቲዎች ችግር አለ ብለው እርስ በርስ ለመነጋገር በሚቀመጡበት ሰዓት የእስረኞች ሁኔታ እንደ አንዱ ነጥብ እንደሆነ ነው የምገምተው። የፖለቲካ ኒጎሲየሽን ንግግሩ አንዱ ነጥብ የእስረኞች ሁኔታ ነው። ስለዚህ የነሱ የእስረኞች መፍታት የሚለው ነገር ወደ ሴንተር የመጣበት እንትን የህዝቡ ፕሬሸር የህዝቡ ተጽኖ እነዚህን ፖለቲከኞች መቆሚያ መቀመጫ አሳጥቷቸዋል። ህዝቡ አልገዛም ብሏል። ይሄ የታወቀ ነገር ነው። ኦሮሚያ አሁንም ድረስ በተቃውሞ ውስጥ ነው ያለችው። በተለያዩ ቦታዎች ተቃውሞች እንደሚነሱ እያየን ያለ ነው። በአማራ ክልል በጣም ብዙ ቦታዎች ብዙ ችግሮች እንዳሉ ነው እያየን ያለ ነው። ሶ ህዝቡ የክልሉን በፖለቲካ ፓርቲ ክልላቸውን የሚያስተዳድረውን የፖለቲካ ፓርቲ ሪጀክት አድርጓል። ሪጀክት ሲያደርግ ደግሞ ህዝቡ ጥያቄ ነበረው። የፖለቲካ እስረኞች አንዱ ጥያቄ ነው ማለት ነው። ስለዚህ ያ ነው ወደ ፖለቲካ ንግግር ውስጥ የእስረኞችን ሁኔታ ያመጣው ጥያቄ ይሄ ነው። አሁንም ቢሆን የእስረኞች ሁኔታ የፖለቲካ ንግግር ነው፣ የፖለቲካ መፍትሄ ነው እየተፈለገለት ያለው። በህገ ወጥ መልክ ነው የታሰሩት። እየተሰጠው ያለው ግን ህጋዊ ከለላ አይደለም፣ ህጋዊ ምላሽ አይደለም እየተሰጠው ያለው። አሁንም ቢሆን የፖለቲካ ምላሽ ነው እየተሰጠ ያለው፣ የፖለቲካ ንግግር አካል ስለሆነ ማለት ነው። የእስረኞቹ ምክንያት ሌክሲኮን ሆኗል፣ የፖለቲካ ቋንቋ ሆኗል የእስረኞች። ጸዳለ ቪዲዮ ስታክ አድርጓል፣ ኦዲዮዋም አይሰማም። ሆፕፉሊ ሺ ዊል ቢ ባክ ሱን። ትብክንሽ ኦኬ።
በኋላ መለሳለሁኝ ወደ እሷ። ሁንዴ ወደ አንተ ልምጣ። አይ ቲንክ ጸዳለ እያነሳች ያለችው ነጥብ ምንድን ነው? የፖለቲካ እስረኞች ሀገሪቷ ውስጥ ጸዳለ ተመለስ። ሶሪ ምን እንደሆነ አላውቅም፣ ዲስኮኔክት አደረገብኝ። ሶ ምናልባት እዛ ላይ መጨረስ ስለን አሁንም በጣም እየተቆራረጠ ነው ድምፅሽ። ይሰማል ጸዳለ? ኦኬ ጸዳለ አሁንም ትቆርጣለች። ሁንዴ ወደ አንተ ልምጣ እስቲ። የጸዳለ ፖይንት ሰፖዝ የፖለቲካ እስረኛ የሚባሉት የሕዝቡን መሰረታዊ የሆኑ የፖለቲካዊ ጥያቄዎች፣ የዲሞክራሲ ጥያቄ፣ የሰብአዊ መብት ጥያቄን የሚያስተጋቡ ኃይሎች ናቸው፣ የሕዝቡ ድምፆች ናቸው። መስዋዕትነት ለመክፈል የተዘጋጁ መሆናቸው ደግሞ በተወሰነ ደረጃ የሕዝቡ ኮንሽስም እንዲሆኑ ያደርጋቸዋል። ለዛ ቫሊዎች ብሎ መስዋዕትነት ለመስከፈል ዝግጁ ስለሆኑ ማለት ነው። ጸዳለ ሙቪ እያደረግኩ ነው፣ ወደ አንቺ መለሳለሁ። ችግር የለም፣ ይቅርታ ተቋረጠብኝ። ይሰማል አይደለም? ይሰማል። ኦኬ እሺ። እና ህዝቡ የክልሎቹ አስተዳዳሪዎች ላይ ያደረገው ጫና፣ የክልሉ አስተዳዳሪዎች ደግሞ ያው ያላቸውን ቦታ ተጠቅመው ፓርቲው ላይ ጫና ፈጥረው በዛ አይነት መልኩ ነው ይሄ አጀንዳ ሊሆን የቻለው ሹ ሊሆን የቻለው ነው። እና ጸዳል ያለችው ውድ ዩ አግሪ ዊዝ ዚስ፣ ይሄ ይመስልሃል ዋናው ራሽኔል ከመፈታታቸው በስተጀርባ ያለው? እንግዲህ እነሱ የሚሉት ሀገራዊ መግባባትን ለማስፈን የበለጠ ህዝቡን ማቀራረብ በሚል ነገር ነው ያላቸው። በተፈረዳቸው ቢሆንም ወንጀለኞች ቢሆኑም ብለው በተለያየ ቋንቋ ቢገልጿቸው የሰጡት ናሽናል ኮንሰንሰስ ለመፍጠር ነው ብለዋል። እኔ የሚመስለኝ የውስጥም የውጭም ጫና አለባቸው፣ ከፍተኛ ጫና አንፕሬሲደንትድ። በውስጥ ካየኸው በፕሮባብሊ በኢትዮጵያ ታሪክም በሌሎችም የጎረቤት ታሪኮችም ታይቶ በማይታወቅ ሁኔታ ህዝቡ አክሩፏል፣ አምጿል። መተባበር ብቻ አይደለም የሚጠው፣ ታኮ እያስቀመጠ ነው የሚጥላቸው። ምንም ስራ ማስፈጸም አልቻሉም። ካድሬው አምጾባቸዋል። ካድሬው ኖርማሊ አሁን በሚሊዮን የሚቆጠር ካድሬ ስላላቸው፣ ካድሬው ህዝብ ነው። እንደ ህዝብ ነው መከራውን እየበላ ያለው፣ እንደ ህዝብ ነው የሚቸገረው። ሜይ ቢ አንዳንዴ የስኳርና የዘይት ሰልፍ ላይ ቅድሚያ ላገኝ ይችል ይሆናል። ከዛ በተረፈ ግን የኑሮ ውድነቱ እህት ወንድሞቹ፣ እናት አባቱ፣ አያቱ መከራውን ነው የሚበላው። እና አገር ሰላም ካልሆነ፣ አገር በፍትሐዊ መንገድ ካልተዳደረች፣ ኢኮኖሚ መስመር ካልያዘ፣ ህዝብ ይሄ ሰፊው ካድሬ እንኳን ተደስቶ መኖር አይችልም ማለት ነው። ስለዚህ በአጠቃላይ በውስጥ ያለው እንደ ምንድን ነው የሚባለው ይሄ እንደ እሾህ ሆኖባቸዋል። ዴይ ካንት ሙቭ አራውንድ ሲስተሙ በቃ የዴድ ኢንድ ላይ ደርሷል። ስለዚህ በምንም ተአምር የማያንቀሳቀስ አካሄድ ስለሆነ ነው። በውጭ ሀገር ደግሞ እንደምናውቀው ለረዥም ጊዜ ኢትዮጵያ ከዶነሮች ከፋይናንሻል ማርኬቱም ፍሪ ራይድ አግኝታ ነበር። ለምን? ስቴብል ናት። ስቴብል ይሄ የተረጋጋች ሀገርና ህግና ስርዓት በትክክል እንትን ያለ ነው ምናምን ላሉ ከውጭ ስለሚያዩ ማለት ነው፣ በውስጥ እየተብላላ ያለው ስለማያውቁ። አሁን ግን በህዝቡ በንዴት ወጥቶ የተገነባውንም አንዳንዴ ሳስለኩስበት የህዝቡን በንዴት መገንፈሉ የዓለምን ይሄ ከኢትዮጵያ ጋር ፓርትነር የሆኑትን የተለያዩ ድርጅቶችን በድንጋጤ አይን እንዲያዩ አድርጓቸዋል። መበደር በጣም ውድ ነው። እንደ ሀገር እንደዚህ ኢንስታቢሊቲ ሲኖር የሚያበድርም ላታገኝ ትችላለህ። ይህ ብታገኝም ደግሞ በጣም ውድ ነው የሚሆነው ኢንትረስት ሬቶቹ። ኢትዮጵያ ደግሞ ዋን ኦፍ ዘ ሞስት ኢንዴትድ ካንትሪ አሁን እየተደገደሩ ያሉት ኢንፍራስትራክቸሮችም
ከዛ ውስጥ ለመስረቅም ለምንም ተደርገው ብዙ ነገሮች አሉና እነዛ ሁሉ ኮንቲኒዩስ ሆነ ፈንድ ያስፈልጋቸዋል። ከዚህ ወፊት ተበደርከው ደግሞ በየጊዜው መመለስ አለበት። ካለበለዚያ የሆነ ዲፎልት ታረግና እንደ ሀገር ከፋይናንሻል ማርኬት ውስጥ ጀንክ ስታተስ ልታገኝ የምትችልበት ሁኔታ ያለውና ስለዚህ at some point መንቀሳቀስ እንደ ሀገር መንቀሳቀስ የማይችሉበት የፎሬን ካረንሲ ችግር እና በሀገር አንድ ሰው ወጥቶ ገብቶ ሻይ ጠጥቶ ቤት ክራይ ከፍሎ መኖር እንደሚችል ሁሉ ሀገርም እንደዚህ መንቀሳቀስ የሚያስችላት የሆነ ሌቨሬጅ ሲስተም ውስጥ እየወጣች ነው ኢትዮጵያ ቀስ በቀስ አሁን መላወሻ ቦታ በማጣታቸው ከውስጥም ከውጭም ያለው አጣብቂኝ ወደዚህ የሪፎርም አጀንዳና የእስረኞችንም ለመፍታት አንዱ በትልቅ አጀንዳ ሆኖ ተነሳው ለማወጭ ይችላል ብዬ ነው የምገምተው። ኦኬ ዶክተር ሰውዳንት ለምታ ምን ያህል የውጭ ጫና ለዚህ አስተዋጽኦ አድርጓል ትላለ? በፐርሰንቴጅ ባስቀምጠው 99% የኦሮሞ ህዝብ አብዮት ይመስለኛል የውጪው ብዙም አይደለም ለማስመሰል ያልካልሆነ በስተቀር የውጪው ጫና መሰረታዊ ነው የሚል አስተሳሰብ የለኝም እና እሱ ላይ ያለኝ ሀሳብ ነው። ከኔ በፊት በተባለው ላይ መርሳት ያለብን በሺዎች የሚቆጠሩ የኦሮሞ ታጋዮች ከ1991 ጀምረው እስከዛሬ የታሰሩ እንዳሉ የት እንደገቡ እንደማይታወቅ በሺዎች የሚቆጠሩት በየቦታው ታስረው እንዳሉና እሱን መርሳት እንደሌለብን ነው። ምክንያቱም ከዚህ ከኦሮሞ እንቅስቃሴ ከኦሮሞ አመጽ በኋላ ከ2014 በኋላ የታሰሩት ይታወቃል፣ ስማቸውም ይታወቃል። ነገር ግን ስማቸው የማይታወቅ ከየመንደሩ የተለቀሙ ለሊ ከቤተሰቤት እንዳሉ ማቃቸው ይሞት ይኖሩ የማይታወቁ በሺዎች የሚቆጠሩ እስረኞች አሉና የፖለቲካ እስረኞች ስለሆኑ ከዚህም ውጪ ደግሞ የሌሎች ተቃዋሚ ድርጅት አባላት ከስራት ውጪ የሆኑ ለምሳሌ ግንቦት ሰብንም በለው ኦኤንኤፍ በለው ወንም ደሞ ሌሎች ሰዎች በእስር ቤት ያሉ ነዛንም መርሳት የሚገባን እንዳልሆነና ይሄንንም ህዝቡ ፕሬስ ማድረግ እንዳለበት ለማስመር ያህል ነው የጨመርኩት። እስቲ እንግዲህ አይ ቲንክ ራሽኔሉ ምንድነው መንግስት እንደዚህ እንግለሰቦች አሁን ይፈታ ይፈልግበት ምክንያት ምንድነው የሚለው አይ ቲንክ ሁለቱም ጸዳለም ሁንዴም አንተም እንደነሳው አብዛኛው የፖለቲካው ምህዳር ህዝቡ ሲያደርግ ከነበረው እንብተኝነት አንፃር ስለተቀየረ ነው። ነግሮች ከዚህ በፊት ሲሄዱ በነበሩበት መልኩ መሄድ የማይችሉበት ሁኔታ ላይ ስለደረሱ ነው። በተወሰነ ደረጃ የውጭ ጫናም ሊኖር ይችላል። አይ ቲንክ የኔም እይታ በጣም predominantly አገር ውስጥ ያለው ጫና ነው። የውጭ ጫና ምናልባት ከኢኮኖሚ ጋር በተያያዘ የተወሰነ ነገር ሊኖር ይችላል። የፖለቲካ ጫና ግን ኢትዮጵያ ላይ ያለ አይመስለኝም። አብዛኞቹ አገሮች ብዙም ኬራ ያደርጉ። አሁን የውጭ ሚዲያዎችን እንኳን ብታዩ ኢራን እና ቬኔዙዌላ የሚባል ሀገር የተወሰነ ነገር ቢፈጠር ቀኑን ሙሉ ስለዛ ቶፕ ኒውስ አወር ላይ ሲያወሩ ይውላሉ። ኢትዮጵያ አንድ ሰው ሞቶ ምናምን አንድ ቀን በጣም ብዙ ሰው ሞተ ተብሎ ሲጮህ የሆነ ነገር ይላሉ። ከዛ በኋላ ኮምፕሊትሊ ሁሉ ነገር ይጠፋል ማለት ነውና በእነዚህ ሀገሮች ራዳር ውስጥም ያለ ሀገር አይደለም። ስለዚህ አይ ቲንክ ዋናው ክሬዲት በህይወቱ መስዋዕትነት ለከፈለው ህዝብ መሆን ያለበት ይመስለኛል። አሁን አንዱ ትልቁ አነጋጋሪ የሆነ የመጣው ነጥብ የፖለቲካ እስረኛ የሚባለው ማን ነው ነው ይሄ ካተጎሪ እንደማን ያጠቃልላል ነው። ምንድነው እስቲ የእናንተ መልከታ እዚህ ላይ? ጸዳ ለወዳንች ልንጣ። እዚህ ጋር እንግዲህ የፖለቲካ እስረኛ ወይም ደግሞ የህሊና እስረኛ የሚለውን በተመለከትን ጊዜ በሁለት አይነት ነው። አንደኛ በክሪሚናል ፔናል ኮዱ
ለምሳሌ አገርን በአመጽ መገርሰስ በሚል የሚከሰሱ እጅግ በጣም ብዙ ግለሰቦች አሉ። ሁለተኛው የና ብዙዎቻችንም እናቀው በአለምም ደረጃ አቢዩስ በመደረጉም የሚታወቀው የጸረ ሽብር ህጉ ነው። በጸረ ሽብር ህጉ ስር የሚከሰሱ ግለሰቦች ትሬስ ማድረጉ ላይከብድ ይችላል። ምክንያቱም በጸረ ሽብር የሚከሰሱት ኢትዮጵያውያን በአሁን ሰዓት በፌደራል ኮርት ስለሆነ እየታየ ያለው ጉዳያቸው ከተለያየ የሀገሪቱ ክፍል የሚመጡት በተለይ ከአማራ እና ከኦሮሞ ክልሎች የሚመጡት ሰፊውን ስፍራ ይይዛሉ። በጸረ ሽብር ስር የተከሰሱ በኔ እውቀት ካሉ ዳታዎች በመነሳት ከአንድ ሺህ በላይ ሰዎች በጸረ ሽብር ህጉ በአሁን ሰዓት ተከሰው አገር ውስጥ ሁኔታቸው በፍርድ እየታየ ነው ያለው። ከሰባት መቶ የማያንሱ ደግሞ ኦልሬዲ ከ2009 ጀምሮ ወይም ህጉ ከወጣበት በፈረንጆች አቆጣጠር ህጉ ከወጣበት ጀምሮ ወደ 700 የሚጠጉ ግለሰቦች ተፈርዶባቸው የተለያየ በተለያየ አገር ቤት ውስጥ ባሉ እስር ቤቶች ውስጥ ፍርዳቸውን እየተፈጸመ ነው ያለው። እነዚህ ሰዎች ስንመለከት በብዛት አንድ የሚያደርጋቸው በተለይ በጸረ ሽብር ህጉ ከሚከሰሱት ሰዎች ውስጥ አንድ የሚያደርጋቸው በብዛት የሚመጡት ወይ ከተቃዋሚ ፓርቲ ነው። በone way or another በሃይማኖትም ይሁን በጽሁፍ በጋዜጠኝነት ስራ ላይ ተሰማርተውም ይሁን ወይም ደግሞ በፖለቲካ ፓርቲ ውስጥ በነበራቸው ወይም በተቃውሞ የዛሬ ለሁለት ዓመት ሲከናወን የነበረው ተቃውሞ መንገድ ላይ መንግስትን ተቃውሞ የወጣ ሰው በዛሬ ጊዜ ጸረ ሽብር ተከሶበት ያለው ነው ያለው። የነ ንግስት ይርጋ ይሄንን ጉዳይ ነው የሚያሳይ፣ የነ ኮሎኔል ደመቀ ይሄንን ነው የሚያሳይ፣ የነ በቀለ ገርባ ይሄንን ነው የሚያሳይ። ሶ እነዚህ የሚታወቁ ኬዞች ናቸው። ከአንድ ሺህ በላይ ሰዎች በአሁን ሰዓት በክስ ላይ ነው ያሉት። ከ700 በላይ ደግሞ ተፈርዶባቸው በጸረ ሽብር ህጉ እስር ቤት እያገለገሉ ነው ያሉት። አንድ የሚያደርጋቸው ነገር one way or another መንግስትን በሆነ ሌቭል በተቃውሞ ተሳትፈዋል እነዚህ ሰዎች፣ ወይ በክሪቲክ በጽሁፍ መልክ ወይ ደግሞ one way or another የተሳተፉ ናቸው። ሶ እነዚህ በጸረ ሽብር ውስጥ የተካተቱ ሰዎች ናቸው። ነገር ግን በጸረ ሽብር ውስጥ የማይከሰሱ ወይ ያልተከሰሱ ከጸረ ሽብር ክስ ያልተናነሰ ውንጀላ የደረሰባቸው ከሀገሩ ከአዲስ አበባ ውጪ ፌደራል ኮርት ውጪ ጉዳያቸው እየታየ ያለ በሺ የሚቆጠሩ ሰዎች አሉ። እነዚህ ሰዎች በክሪሚናል ወይም በወንጀል ህጉ ነው እየተከሰሱ ያሉት። የወንጀል ህጉ ግን አንዳንዴ ስትመለከተው ከጸረ ሽብር ህጉ ባልተናነሰ ሁኔታ ሰዎችን ይቀጣል። የዶክተር መረራ ጉዲናን ተመልከተው ለምሳሌ ህገ መንግስትን በአመጽ የመገርሰስ የሚሉት ነገር አለ። ሶ ይሄንን ነገር ሞስትሊ እነዚሁ የፖለቲካል ተቃዋሚዎችን እስር ቤት ለማቆየት የሚጠቀሙበት የህግ አሰራር ነው ያለው። ህግ የሚባል ነገር ባይኖረውም ማለት ነው። ሶ እነዚህ ሁለት እስር ቤቱን ያሉ አሉ። ከዛ ውጪ ግን ስንመለከት ዝም ብለው ተይዘው ይሄ ኢህአዴግ ከመጣ ጊዜ ጀምሮ የነበረ አሰራር ነው። በነገራችን ላይ ዛሬ ከተቃውሞ ጋር የተያያዘ ብቻ አይደለም። ላለፉት 27 ዓመታት ውዛውት ትሬስ የጠፉ ሰዎች አሉ። ምንም የት እንደገቡ ሳይታወቁ በአማራ ክልል በሁሉም ክልል የጠፉ ሰዎች አሉ። ለምሳሌ ጌታቸው አዱኛ የሚባል የቴዎድሮስ ሃይ ስኩል ደብረታቦር የቴዎድሮስ ሃይ ስኩል መምህር የነበረ ከ27 ግለሰቦች ጋር የዛሬ 2-3 ዓመት አካባቢ ታስረው ጌታቸው አዱኛ የገባበት አይታወቅም። የጌታቸውን የመሳሰሉ እጅግ በጣም በብዙ ሺዎች የሚቆጠሩ ሰዎች አሉ። ሲምፕሊ ማታ በፖሊስ ተወስደው የገቡበት ያልጠፉ። ሶ እነዚህ ሰዎች እስር ቤት ውስጥ የሚገኙ ከሆነ በአሁን ሰዓት የህሊና እስረኞች ናቸው። እንደውም ፍርድም ሳይቀርብባቸው ታስረው ከሆነ የሚገኙት የህሊና እስረኞች ናቸው። ስለዚህ ይሄ ቫስት ነው፣ በጣም ረጅም ነው። የህሊና እስረኛ ብለን ስንል እርግጠኛ ነኝ መንግስት ግን አንደኛ የህሊና እስረኛ ስለመኖሩ ማመን አልፈለጉ። ትላንትናም ያየነው ነገር ይሄ ነው። አንዲትን ቃል አንድ ፖስት ከ8 እና ከ9 ጊዜ ያላነሰ
ساعات اديت ارغوتال وردينغون لماستكاكل زورو زورو طبب ودالچونا سو ودمياقو تنيش سوتش لممطات انسونم بيون يپوليتيكا اسرنيوچ اندالغونو በተደጋጋሚ ጊዜ ሚዲያውም ላይ ፕሬሸር ያሳደሩ ነው ያሉት። የፖለቲካ ስረኞች ብለው የዘገበ ሚዲያ በሙሉ ሪትራይ መልሶ ሪሲንድ እንዲያደርግ ስልክ እየደረሰው የነ ቢቢሲ የነ ኤፒ ጋዜጠኞች እንደዛ የሚባል ነገር አትጥቀሱ ነው የተባለው። ይሄ እጅግ የሚገርም ነው። የፖለቲካ ስረኞች ሳይሆን ፖለቲካ ውስጥ የተሳተፉ ፖለቲከኞች ስረኞች ናቸው ብለው ነው ያሉት። ሶ ኢኖ ቀድም እንግዲህ ሪፎርም ብለን ስንል የችግሩ መፍትሄ የችግሩ አካል እነሱ ሆነው የመፍትሄው አካል ለመሆን የማይችሉበት ለኔ ስኬፕቲካል መሆኑ ሪኮግናይዝ ማድረግ አድሚት የመቀበል እነዚህ ሰዎች የህሊና ስረኞች ናቸው የፖለቲካል ስረኞች ናቸው። ምክንያቱም እስር ቤት ታስረው የሚፈት አውትላንዲሽ የሆነ ክስ ነው የሚመሰረትባቸው። ክስ ተመስርቶባቸው ለሁለት አመት ለሶስት አመት በፍርድ ቤት ውስጥ ቫዮሌት ይደረጋሉ። ፍርድ ቤት ውስጥ ቆመው ቫዮሌት ይደረጋሉ። መብታቸው ይጣሳል ፍርድ ቤት ቆመው ማለት ነው። መረጃ ሳይደርስባቸው የሚፈረድባቸው ስንት እና ስንት ሰዎች አሉ። ሶ እነዚህ ሰዎች የፖለቲካ እስረኛ ካልሆኑ በእነዚህ በመሪዎቻችን አይን ማል ይሆን እንደሚችል አይገባኝም። ለኔ ግን ስመለከተው የፖለቲካ እስረኛ ብዬ ማስቀምጣቸው እነዚህን ሰዎች ነው። አሁን የተቀስኳቸውን ሰዎች ነው። እዛ ካተጎሪ ውስጥ ያሉትን ሰዎች ነው የፖለቲካ እስረኞች ብዬ የምገምተው። እነሱም እንደዛ ብለው ቢቀበሉ ለሁላችንም መልካም ሊሆን ይችላል። በሃይማኖት በዘፈኑት ዘፈን የታሰሩና በእስር ቤት የገቡ ሰዎች አሉ። እነዚህ የፖለቲካ እስረኞች ናቸው። ምናልባት ደፍንሽሉ አልገባቸው ሊሆን ይችላል ወይም ደግሞ አውቀው ተኝተው ላለመነሳትም ሊሆን ይችላል። ለኔ ግን ይሄ ነው ዴፊኒሽን ማምነው ይሄ ነው። እሺ ታንክ ዩ ሰዲ። ሐሰን ወራንት ለምታስቲ ላንት የፖለቲካ እስረኛ ወይም ፖለቲካል ፕሪዝነር ማን ነው? ምንን ያጠቃልላል? አይ ቲንክ ከጸዳለ የተለየ ሐሳብ የለኝም። በጸረ ሽብር ህጉ የታሰሩ ህዝብን ለአመፅ አነሳስተዋል ተብለው የታሰሩ በአስቸኳይ ጊዜ አዋጁ እንትን ያሉ ሳይከሰሱ ጸዳን እንዳለችው የገቡበት የጠፋ ለምሳሌ እና ዮሴፍ ባቲ፣ ነጢ ገመዳ፣ በቀለ ዳዋኖ ብዙ አሁን ስማቸውን መጥቀስ ማልችላቸው ማት በሺዎች የሚቆጠሩ ሰዎች የት እንደገቡ አይታወቅም። ሌላ ደግሞ በብዛት የኦነግ አባላት አመራሮች ከ2011 ጀምሮ የድምጻችን ይሰማ አባላትና አመራር ግንቦት ሰብን ሌሎች ደግሞ የፖለቲካ ተሳትፎ አድርገዋል ወይም ከመሪው ድርጅት የተለየ አስተሳሰብ አምጥተዋል ከማለት ከኦፒዲዮም ይሁን ከኦፊስም ይሁን ከሌሎች አገር ውስጥ ከሚንቀሳቀሱ ድርጅቶች ውስጥ ወይ ተገኝቶባቸው ወይ ደግሞ በጥርጣሬ ብቻ የታስሩ በሺዎች የሚቆጠሩ አባላት አሉ እና ይሄ ስራቱ አሁን ጸዳን እንዳለችው 9 ጊዜ ኤዲት የተደረገው ይሄንን ችግር this is one of the አንዱ ቅፋት ይሄ ይመስለኛል። እና ቀደም እንዳልኩት ሪዮለት ዓለማዊ የሆነ ያስተሳሰብ እንዲሁም የመንፈስና የአካል ለውጥ ባለለበት ቦታ ለውጥ መሞከር ምን ያህል አስቸጋሪ እንደሆነ የሚገልጽ ይመስለኛል። ምክንያቱም በአስተሳሰብ ደረጃ ራሱ የፖለቲካ እስረኛ ዛገር እንደነበረ በሚገባ ለመግለጽ ዝግጁ አይደሉም። ለምሳሌ ማዕከላዊ መዝጋት ማዕከላዊን አስመልክቶ ጠቅላይ ሚኒስትሩ የተናገሩት በድሮ በደርግ ዘመን ግፍ ሲሰራበት እንደነበረ ነው የገለጹት። ትልቅ ደርግ እንኳን ለ17 ዓመት ብቻ ነው ይሄ 27 ዓመት ከዛ ጥፍ ድርብ የሆነ ግፍ ተሰርቶበታል እና ይህን ራሱ ለመቀበል ዝግጁ አለመሆናቸውን ነው የሚያሳየው። እና
ገና ትልቅ ያስተሳሰብ ለውጥ ያስፈልጋል። ቀደም እንዳልኩት የቋንቋው ያስተሳሰብ የናሬቲቭ ያስካልመጣ ድረስ አሁንም ከጨለማ ውስጥ እንዳልወጣ ነው። አንድ የኦሮሞ አባባል አለ አይደለም፣ የጨለማ ብርሃን ውስጥ ጨለማ አይጠፋም የሚባል ነገርና ገና አልነጋም። አሁንም እንደ ኢትዮጵያ ውስጥ አሁንም ጨለማ ውስጥ ነን። ትንሽ የጨረቃ መብራት አለ ስኪነጋ መጠበቃልብንምና በዛው አንጻር ጫናውም ከገርቡ ቤት ውስጥ ከህዝቡም ከሃዲክ አባል ድርጅቶችም ከሌሎችም ከውጪም ጫና አሁንም መጠናከር አለበት ባይ ነኝ። ምክንያቱም መስቀለኛ መንገድ ውስጥ የቆሙ ይመስለኛል። ባንድ በኩል ቋንቋቸው የድሮ ነው፣ ፍላጎታቸው ደግሞ ለመቀየር ፍላጎት አላቸውና በሁለቱ ፍላጎት መካከል ተጠምደው ያሉ ነው የሚመስሉትና ይሄንን ወንዝ እስኪቻገሩ ድረስ ይሄ ለውጥ የሚያስፈራ ነው ማለት ነው። ተስፋ የሚሰጠውን ያህል በዛው አንጻር የሚያሳስብ መሆኑን ለማመልከት ፈልጌ ነው። እነዚህ እስር ቤት ያሉ ግለሰቦች ደግሞ የዚህ ህብረተሰብ ብርሃን ናቸው፣ አይንም ናቸው። ይሄ መስቀለኛ መንገድ ላይ ቆመ የምንለው ኃይል መሻገር የሚኖርበት ከሆነ እነዚህም ብርሃኖች ይፈልጋቸዋል። አይ ቲንክ ኢትስ በተወሰነ ደረጃ ይሄ ነገሮችን እያጠበቡ ማምጣታቸው የተለያዩ ኮንሰርኖችን የሚያስነሳ ቢሆንም እንደ ሀሳብ አገራዊ መግባባትን ለመፍጠር የዲሞክራሲ ስርዓቱን ለማስፋት እነሱን መፍታት ነሰሰሪ የሆነ ኮንዲሽን ነው፣ የግድ ሊሆን የሚገባው። ያ ካልሆነ የሚሉት ነገር መሆን የማይችልበት ማለት ነው። ሁንዴ ወደ አንተ ልምጣ። እስቲ የተለየ አመለካከት አለ እዚህ ላይ? እኔ ሲመስለኝ ይሄ ከጽሁፉ ኤዲሽን እና ፌስቡኩን በየጊዜው ገብተው ወደ ራሳቸው ወደሚመች እና አካውንታብሊቲን በሚቀንስ መልኩ ኤዲት ለማድረግ ያደረጉት ጥረት ሪስፖንሲቢሊቲን ከማድረግ አለ አይደል፣ ተጠያቂነት። ለምሳሌ አሁን ይሄ ማዕከላዊ ቶርቸር ቻምበር ምንም ዝርዝር ጥያቄ ንግግር አያስፈልገውም፣ ይሄ ሁላችንም እናውቀዋለን። በየትኛውም ሀገር ደግሞ ቶርቸር በኢንተርናሽናል ሕግም ኢትዮጵያ በወሰነችው በጸደቀችው ሕገ መንግስት ደግሞ በጣም ትልቅ ወንጀል ነው ቶርቸር የሚባለው ነገር። ስለዚህ እኔ ሲመስለኝ ሙሉ እስረኛ እንደሚፈቱ ነው ከንግግራቸውና ከኮሚትመንታቸው ከዲስከሽናቸው የተረዳሁት። ይሄንን አጻጻፉና አገላለጹን ግን እንደዚህ የሚጫወቱት ራሳቸው ወንጀለኛ ላለመሆኑ ነው፣ ኦልሬዲ ለተፈጸመው ነገር። ቢኮዝ አሁን ዲስከሽኑ ምን ሆነ መሰለ፣ ወዲያውኑ ዜናው ከወጣ በኋላ ኢትዮጵያ ቶርቸር እያደረገች እንደሆነ የቶርቸር ቻምበር እንዳላት የፖለቲከኛ እስረኛ እንዳላት አመነች የሚለው የማመንና ያለማመን ጥያቄ ብቻ ሆነ እና ሰዎቹ ይደናገጣሉ። ይሄ የፐርሰናል ኢንትረስት ማላቸው እነዚህ ሰዎች መርሳት የሌለብን ነገር they are part of the authority, they don't want to end up in like paying for the crimes that have been committed over the last few decades. ሲመስለኝ የፖለቲከኛ እስረኛማ በየጊዜው እኮ በየአመት ባሉ በየምናምኑ በድያለው መንግስት ይቅርታ ያርግልኝ ምናምን እያሉ እኮ እያስፈረሙም ይለቃሉ። ይሄንን እንደዚህ ለማድረግ ከሆነ ይሄ ሪፎርም አይደለም። በአጠቃላይ ምንም እንዳልተነጋገሩ ነው የሚገባን። ጥቂት እነዚህ በስምና በፎቶ የምናውቃቸውን ወይ ደግሞ በግርግር ምክንያት የታሰሩትን ሰዎች ሰብስቦ የሚፈቱ ከሆነና ፖለቲከኛ እስረኛ ፈታን የሚሉ ከሆነ በጣም ይሄ አስቂኝ ነው የሚሆነው፣ በጣም አሳዛኝም ነው የሚሆነው። በሌላ መንገድ ኢትዮጵያ ውስጥ ከሰረቀው ከገደለው እና በሌላ ህብረተሰብ ላይ በደል አድርሶ ከታሰረው ሰው ውጪ አብዛኛው ሲግኒፊካንት ማጆሪቲው በእስር ቤት ያለው ህዝብ በፖለቲካ ምክንያት የሚታሰረው። ለምሳሌ አንቲ ኮራፕሽን ኦፊስን እንወስደው። ይሄ ኦፊስ ሲጀመር የተቋቋመበት ምክንያት ራሱ በእርግጥ በዛው አልቀጠለም፣ ለፖለቲካል ቱል ነው። ይሄ የፖለቲካ ባላንጣን ለመምታት የወጣ ነው ኦፊሱ ራሱ እና በአንድ ቀን አንድን ሰው ብቻ እስር ቤት እንዲቆይ ለማስደረግ ለምሳሌ ያኔ ሽኩቻው በመለስና በስዬ መሀል ስለነበረ በአንቲ ኮራፕሽን በኮራፕሽን ስም የታሰረ ግለሰብ ማንኛውም ግለሰብ የዋስትና መብት አይጠበቅለትም የሚል አንድ ቁንጽል ህግ ፎር ዘ ፈርስት ታይም ኢን ኢትዮጵያን ሂስትሪ ፔጅ ማትሞላ አንድ መስመር የሆነች ህግ
በፓርላማ በሰዓታት ውስጥ ጸድቆ ሰውየው እስር ቤት እንዲታሰር ተደረገ እና ከዛም በፊትና ከዛም በኋላ የሚወጡት ህጎች ኢትዮጵያ ውስጥ የወጡት ህጎች በአጠቃላይ ይሄንን ኢንክሪሚኔቲንግ የፖለቲካል ዲሰንትን ኢንክሪሚኔት ማድረግና ለማሰር ለማፈን የተወጡ ህጎችና ያሉትንም ኖርማል ህጎች ይሄ ክሪሚናል ኮዱን እነዚህን ለማፈን ተጠቅመውበታል ማሴቭሊ ማለት ነው። ስለዚህ ይሄ ይለቀ የሚለቀቁት እኔ I want to give them benefit of doubt. They want to release all political prisoners, as to my understanding of their intention. Gin, ya mayhun kohone gin, zubwa honu miyya yeno, yezbut iya ke, mato shi ulette shi saw indifatta bichar le. Mulu isir betun, achanan ko ya lo, ratsab indifatta no, yemi masilin. Sela zi, bo, nab daggaf innet, abal innet, tababar innet, minamin, yetabal, sahaya minamin, yitassaro hizb, kutur sifre lom, sela zi, ምንም ጥያቄ የለውም። በተረፈ ግን እነዚህ ሰዎች ከምን ለማምለጥ እንደዚህ አይነት የአማርኛ የቃላት አመራረጥ ላይ ፕሬሸር እያሳደሩ እንደሆነ ሊገባን ይገባል። ያ ደግሞ አንደርስታንደብል ነው ለማንፈልገው። I suppose the name የተወሰነ ሰዓት ላይ የመልቀቅ ሐሳቡ ፍላጎቱ አላቸው የሚል ድምዳሜ ላይ ደርሼ ነበር። ከዛ በኋላ ግን እየወጡ ያሉት መረጃዎች በተለይም የፖለቲካ እስረኛ የሚለው ካተጎሪ እንዴት እየጠበበ እንደመጣ ሳይ probably የሚለቀቁት ግለሰቦች በጣም የተወሰኑ ሊሆኑ እንደሚችሉ ነው እያሰብኩ ያለሁት። ነገር ግን ሁላችንም እዚህ ጋር ሆነን ስፔኩሌት ነው የምናደርገው፣ ምንም እናቀው ነገር የለም። ወልሲ እናያለን ምን እንደሚያደርጉ። ነገር ግን እስቲ እኔ ትንሽ ሪፍሌክት ማድረግ ፈልጋለሁ የፖለቲካ እስረኛ ማለት ማን ነው የሚለው ነገር ላይ። የተለያዩ ነጥቦችን አንስታችኋል። አይ ቲንክ ሁሉም የተነሳው ነጥብ እኔም እስማማለሁ ከነዛ ነገሮች ጋር። ኮንሰፕቹዋሊ ግን አይ ቲንክ አንድ ይሄንን ጉዳይ ክላሪፋይ ሊያደርግ የሚችለው ነገር ምንድነው? አንድ ግለሰብ ሲያዝ ሲከሰስና ሲፈረድበት ወንጀል ሰርቶ ሊሆን ይችላል፣ ወንጀል ሳይሰራ ሊሆን ይችላል። የፖለቲካ እስረኛ ለመሆን ወንጀል መስራት አለ መስራት አይደለም ዋናው ሪሌቫንት ፋክተር። ወንጀል መስራት አለ መስራት ኢስ ኮምፕሊትሊ ሪሌቫንት የፖለቲካኛ እስረኛ ለመሆን። ዋናው የፖለቲካኛ እስረኛ የሚያስብለው ትልቁ ፋክተር ግለሰቡ ሲያዝ ሲከሰስ ሲፈረድበት ለመያዙ ለመከሰሱና ለፍርዱ ፖለቲካል ሞቲቬሽን ካለ ነው። ኢዝ ዘ ፖለቲካል ሞቲቭ በምሳሌ ነው። አንድ ግለሰብ ሙስና ውስጥ ተዘፈቀ ተብሎ የሚታሰር ከሆነ ነገር ግን ያ ግለሰብ የታሰረበት ዋንኛው ምክንያት ከዋንኛዎቹ ባለስልጣኖች ጋር ስለተጣላ ወይም ያን ግለሰብ ለመምታት ተፈልጎ ከሆነ ነገር ግን ሙስና መስራቱ በራሱ እንደ ችግር የማይታይ ከሆነ ሌሎች ሙስና በዛው ሰው ግለሰብ በዛው ደረጃ ሙስናዎች ተፈቁ ሰዎች ስርዓቱ ውስጥ የሚሰሩ ከሆነ ያ የሚያሳየው ምንድነው? የግለሰቡ ሙስና ውስጥ መዘፈቅ አይደለም ዋናው ፋክተር ያንን ግለሰብ ለስርዓት ያበቃው ለመከሰስ ወይንም ደግሞ ለፍርድ ያበቃው ከዛ በስተጀርባ ያለው ፖለቲካል ሞቲቬሽን ነው። ሶ መንግስት ማንኛው ነው አይነት ምክንያት ሊጠቀም ይችላል እንደሚመቸው ሁሉ። አሸባሪ ነህ ሊል ይችላል። ያሸባሪ የጸረ አሸባሪው ያሽ ይሰራ ሸባሪነቱ ህግ ለዛ ኮንቴክስት የተሻለ የሚሰራ ከሆነ ወይንም ደግሞ ያ በቀላሉ አፕላይ ሊያደርግ የማይችል ከሆነና የሚያስቸግር ከሆነ ሌሎች አንታይ ስቴት ክራይም የምንላቸው ወይም ክራይም አገንስት ስቴት የምንላቸው ህገ መንግስቱን እንደዚህ ማድረግ አገሪቱ እንደዚህ ማድረግ የጸጥታ ሁኔታን ለአደጋ ማጋለጥ ከጥላት ጋር መስራት ትሪዘን ምናምን የምንላቸው በዚህ አይነት መልኩ ሊከሰስ ይችላል አንድ ግለሰብ። ስለዚህ ዋናው ፋክተር ቢዬ እኔ የምወስደው በአንታይ ኮራፕሽን ወይንም ደግሞ በአንታይ ቴሮሪዝም ወይንም በስቴት ክራይም መከሰሱ አይደለም፣ ከክሱ በስተጀርባ ፖለቲካል ሞቲቬሽን መኖሩ ነው። ኢፍ ዜር ኢዝ አ ፖለቲካል ሞቲቭ ያንን ክስ ያንን ስራት ያንን ኮንቪክሽን ድራይቭ የሚያደርግ ፖለቲካል ሞቲቬሽን ፖለቲካል ኮንሲደሬሽን ካለ ያ የህግ ፕሮሰስ ኢዝ አ ፖለቲካል ትራያል። የታሰረው ሰው ያግለሰብ is a political prisoner. እና ኢትዮጵያ ውስጥ እናንተም እንዳነሳችሁት ብዙ ተከሰው የተፈረደባቸው ሰዎች አሉ።
አሁንም ክስ ላይ ያሉ ሰዎች አሉ። በሚያሳዝን ሁኔታ ላለፉት 25 ዓመታት አብዳት ተደርገው ከቤታቸው ተይዘው የት እንደገቡ የማይታወቁ ግለሰቦች አሉ። እስቲ ይሄኛው የመጨረሻውን ካተጎሪ በተመለከተ የተወሰነ ሊስት አለኝ፣ ያንን ሊስት ማንበብ ፈልጋለሁ። ነኢ ገመዳ ቅድም ሐሰን ያነሳው ከ1994 ጀምሮ፣ በቀለ ደዋኑ ከ1993 ጀምሮ፣ ዮሴፍ ባቲ ከ1992 ጀምሮ፣ ሙስጠፋ እድሪስ ከ1994 ጀምሮ፣ ሳዲቅ ኦመር 94፣ ደረጀ ደሜ ከ1995 ጀምሮ፣ ተመስገን አደባ ከ1995 ጀምሮ፣ ጀኛ አያና ከ1995 ጀምሮ፣ ካሳሁን ሀብቴ ከ1996 ጀምሮ። እነዚህ አሁን እንግዲህ ዛሬ ጠዋት እኔ ፈልጌ ሊስት ያገኘሁት ሰዎች ናቸው። ከዚህም ውጭ በነዛ ጊዜዎች በኤርሊ በ1991 እስከ 1996 ድረስ ስፔሻሊ ኦሮሚያ ውስጥ ከኦነግ ጋር የተለያየ ግንኙነት አላችሁ በመባል አብዳክት የተደረጉ እስከ ዛሬ ይሞቱ ይኑሩ ቤተሰቦቻቸው የማያውቁ ግለሰቦች ናቸው። አንድ አይ ቲንክ የአንድ አገር የአንድ መንግስት ትልቁ ሪስፖንሲቢሊቲ የእነዚህ ሰዎች መኖር አለመኖራቸውን ስታብሊሽ ማድረግ መቻል ነው። ያደጉት ሀገሮች እኮ አንድ ግለሰብ ሲሞት በምን ምክንያት እንደሞተ ስታብሊሽ የማድረግ ግዴታ የመንግስት ግዴታ ነው። ሞቶ መሞቱም ቢታወቅ ማለት ነው። ኢቨን ሰስፒሽስ ባልሆነ ሁኔታ ራሱ ባይሞት ፕሮፐርሊ የሞቱ ምክንያት ምን እንደሆነ ዲተርሚን መደረግ መቻል አለበት። እኛ እያወራን ያለ ነው በመንግስት አካል ከቤታቸው የተወሰዱ ይሞቱ ይኑሩ ለ27 ዓመት ለ25 ዓመት የማይታወቁ ሰዎች ያሉበት ሁኔታ ነው ያለው እና እነዚህም የፖለቲካ እስረኞች ናቸው። አይ ቲንክ እነዚህንም መንግስት ምን ሁኔታ ላይ እንዳሉ ካሉ ካሌሉ እንዳሌሉ ማሳወቅ መቻል አለበት። ቤተሰብ ክሎዥር ይፈልጋል፣ ህዝቡም ፋይናሊቲ ይፈልጋል። ለዚህ ፔንዲንግ ለሆኑ ኬዞች ማለት ነው። ሶ ይሄ ካታጎሪ በጣም ሰፊ ነው። አይ ቲንክ መንግስት እውነትም እንደሚለው አገራዊ መግባባትን የሚፈልግ ከሆነ የዲሞክራሲ ማህዳሩ ማስፋት የሚፈልግ ከሆነ ለእነዚህ ጥያቄዎች መስጠት መቻል አለበት። ዚስ አር ክሩሻል ኩዌስችንስ። ይችላልም ደግሞ እኛም ኢንክሬጅ ማድረግ መቻል አለብን። ሁንዴ እንዳለው እንደዚህ አይነት ጥሩ ነገር መስራት የሚፈልጉ ከሆነ ዊ ሃቭ ቱ ጊቭ ዘም ዘ ቤኔፊት ኦፍ ዘ ዳውት። አይሻሻሉም ብለን በር መዝጋትም የለብንም። ነገር ግን አሁን እንደጀመሩት ነገሮችን አጥብበው የፖለቲካ ፓርቲ አባል የሆኑ ብቻ የሚሉ ከሆነ ያ የሚያስኬድ አይደለም። የፖለቲካ ፓርቲ አባልን በጸረ ሽብር ህግ ከሰኸው ያንን የፖለቲካ ፓርቲ አባል ስለሆነ የምትፈታው ከሆነ ጋዜጠኛው ምን ብለህ ነው ይዘህ የምትቆየው? ፍትሐዊነቱ ምኑ ላይ ነው? ጋዜጠኛው የሰራው ለየት ያለው ወንጀል ምንድን ነው? እንደ አገር እኮ እንደ መንግስት ሁለቱም ወንጀል ሰርተዋል ብለህ ከሳል። አንዳንዴ ያስፈረደበታል፣ አንዳንዱ የክስ ሂደት ላይ ነው ያለው። ኦን ዋት ተርምስ፣ በምን መስፈርት ነው የፖለቲካ ፓርቲ አባል የሆነውን ለቀ ጋዜጠኛውን ሆልድ የምታደርገው? ሁለቱም ሀገራዊ መግባባት እንዲፈጠር የፖለቲካ ምህዳሩ መስፋት እንዲችል የሚያደርጉት አስተዋጽኦ አንድ ነው። ምናልባት ጋዜጠኛው የተሻለ ሊያደርግ የሚችል ይሆናል፣ አም ኖት ሹር። ስለዚህ አይ ቲንክ ይሄ በዚህ አይነት መልኩ መጥበቡ አግባብነት ያለው አይመስለኝም። የለውጥ ሐዋርያ ናቸው የምንላቸው በስርዓቱ ውስጥ ያሉ ግለሰቦችም እዚህ ላይ ሲሪየስሊ መስራት ይኖርባቸዋል። ይሄ የማይሆን ከሆነ ዞሮ ዞሮ ወደዛው ቅድም ወደ አነሳናቸው ችግሮች እንመለሳለን ማለት ነው። በጣም ይቅርታ ቆየው እዚህ ነጥብ ላይ። አይ ቶት ዚስ ኢዝ አን ኢምፖርታንት ፖይንት። እኔም የራሴን ፒች ማድረግ አለብኝ ብዬ ነው። ጸዳለ፣ እስቲ ወደ አንቺ ልምጣ። ስለ ማዕከላዊ መዘጋት አዲስ ስታንዳርድ እዚህ ላይ በጣም ሚሞረብል የሆነ ስራ ሰርቷል። አይ ቲንክ ትልቅ ክሬዲት ይገባቸዋል። ተዘግቷል ሲባል ምንድን ነው አንቺ የተሰማሽ? ጊቨን ከዚህ በፊት ስትረን፣ በተለይ ደግሞ አንድ ረን ያደረጋችሁት ኤዲቶሪያል አለ ኢትዮጵያን ለምንድን ነው ይህንን ቶርቸር ቻምበር እስከዛሬ ያቆየችው የሚል ምንድን ነው የተሰማሽ? እኔ በጣም ኢሞሽናል ነበርኩኝ ትላንትና። እንደውም ትዊተር ላይ የማይተህ ከሆነ ስሜቴን መቆጣጠር አልቻልኩኝ። ምክንያቱም ይህንን ኤዲሽን በተለይ የዞን ናይን
ብሎገሮች ሲታሰሩ ነው። እኔ አንዳንድ ጊዜ የራስ የሆነ ሰው እስኪነካ ድረስ ለፍትህ ሴንሰብል ያለመሆን ነገር አለ እና ከዛ በፊት ብዙም አቴንሽን አልነበረኝም በስራዬም ረገድ ማዕከላዊ ሊፈጠሩ የሚችሉ ነገሮችን ያን ያክል ቀረብ ብዬ አላየሁኝም። እርግጥ ነው ከ2011 ጀምሮ የሙስሊሞች የድምጻችን ይሰማ ወይም ሙቭመንትን ሲጀመር በስራዬ በአዲስ ስታንዳርድ ይመስለኛል እንደው ኮንሲስተንትሊ ካቨሬጅ ለዛ ሙቭመንት የሰጠው ከሎካል ሚዲያ ውስጥ እስከ ፍርድ ቤት ድረስ ማለት ነው። እና ፐርሰናሊ ግን ማቃቸው ልጆች ስላልነበሩ እኔ ማዕከላዊ እነሱን ሄጄ ለመጠየቅ ሞቲቬሽኑ አልነበረኝም። በስራዬ ስትሪክትሊ ግን ከአመፁ ጀምሮ ወይም ከተቃውሞ ጀምሮ የፍራይዴ ሲቲን ተቃውሞ ኤቭሪ ፍራይዴ ከዛም ኮሚቴውም ሲታሰር ፍርድ ቤት ኮንሲስተንትሊ እስካሁን ድረስ የሚመጡትና አንዳንድ እንትኖች ከቨር እያደረገ ያለ ጥሩ ዌል አርካይቭድ የሆነ የነሱ የሙስሊሞቹ ሙቭመንት አለ። ነገር ግን እንዳልኩት እዛ አልሄድኩኝም። ማዕከላዊ ሄጄ አልጠየኳቸውም። የማውቀውም ፐርሰናሊ የማውቀውም ሰው ስላልነበረ ማለት ነው። የዞን ናይኖች ሲታሰሩ ግን የመሄዱ ሞቲቭ ነበረ። ምክንያቱም ከታሰሩት ውስጥ የተወሰኑትን አውቃቸዋለሁ። ተስፋለም የስራ ባልደረባዬ ነበረ። በፍሪላንስነት ከአዲስ ስታንዳርድ አንዳንድ ጊዜ ይጽፋል። ፐርሰናል የምንተዋወቃለን። ያን ጊዜ ነው ማዕከላዊን ሄጄ የማየቱ አጋጣሚ የተፈጠረልኝ እና አንዳንድ ነገሮች በጣም ስትራይክ ያደርጉኝ ነበረ። ብዙ ጊዜ እዛ ስንሄድ ያው ይከለክሉሃል፣ መጎብኘት ምናምን ትከለከላለህ። ሶ አይ ቲንክ አንዴ ሁለቴ ነው እድሉ ኖሮኝ ያገኘኋቸው ተስፋ ለምን። ከዛ በፊት ግን ተደጋጋሚ ጊዜ ትከለከላላት እና ዝም ብለን አንድ ካፌ አለ ከምንሄደው ልጆች ጋራ ዝም ብለህ አክሮስ ማዕከላዊ ካለበት መንገዱን ተሻግረህ በዛኛው ሳይድ ካፌ አለ እና እዛ ካፌ ብዙ ጊዜ እንቀመጥ ነበር እና ስንቀመጥ እኔ ስትራይክ ያደረገኝ ነገር ነበረ። እዛ ጋር ማዕከላዊ አለ። ማዕከላዊ ኦልሞስት ኢን ዘ ሴንተር ኢን ዘ ሀርት ኦፍ አዲስ አበባ ውስጥ ያለ ኢንስቲትዩሽን ነው። ውስጡ የሚፈጠሩትን ነገሮች ያው ከከቨሬጃችንም ከልጆቹም ከምንሰማው ዓለም የሚያውቀው ነው። እሱን መደጋገም አስፈላጊ አይመስለኝም። ኢት ሲትስ ኢን ኳይት ኔበርሁድ። ኳይት ኔበርሁድ ነው ቀን ቀን ማታ ማታ አክሮስ ወደ ታች ወደ ፒያሳ ስትወርድ ብዙ ክለቦች አሉ፣ ብዙ ናይት ክለቦች አሉ፣ ወጣቶች የሚዝናኑባቸው ባር አሉ። እንደዚህ ቦታ ተቀምጦ ኢን ኳይት ኔበርሁድ ዲዩሪንግ ዘ ዴይ ታይም፣ ማታ ማታ ደግሞ የልጆቹን ጩኸት መስማት እንዳትችልበት የሌሎች የባር አለ። ሶ ይሄ ነገር ብዙ ጊዜ ስትራይክ ያደርገኝ ነበረ። ማለት ብዙ ጊዜ እንትን ይሆንብኝ ማመን ከምችለው ነገር በላይ ነው የሚያደርገኝ እና ያኔ ነው ፐርሰናል ኢንትረስት ያሳደረብኝ ለኔ የማዕከላዊ እዛ ቦታ ላይ መቀመጥና ሁሌም በልቤ ውስጥ ነበር። ሶ ማዕከላዊን በሚመለከት ያንን ከቨር ስቶሪ ስንሰራ በሰራንበት ሰዓት እነ ተስፋ ለም ተለቀው ነበረ። እኔ ትዝ ይለኛል ፓርቲኩለርሊ ቁጭ ብለን ምሳ እየበላን ነው አይዲያውን ፕሮፖዝ አድርጌ ከዛ ወደ ኤዲቶሪያል ዲስካሽን የወሰድ ነው ማለት ነው። እና የማረሳው ሞመንት ነው። ከቨሬጅ መስጠት አለብን። ዋት ኢዝ ሃፕኒንግ፣ ምንድን ነው እዛ ውስጥ እየተፈጠረ ያለው ነገር? ኮንቴምፖራሪ ቶርቸር ቻምበር እንዴት ሊኖር ይችላል? እነ ኳይት ኔበርሁድ ሰው ይታ ያለ ቀኑን ወደ ላይ ወደ ታች ሰው በዛ ጋር ሲያልፍ ታ ያለ as if that place is not እዛ ጋር ኤግዚስት እንደማያደርግ ነው oblivious የነበረው the level of oblivious ወጣቱ ምኑ ስራ የሚበዛበት በዛ ጋር ሲተላለፍ እዛ ጋር ኤግዚስት እንደማያደርግ ነው። በቃ እንትኑ ጭንቅላት አዳፕት ያደርጋልና ይሄ ነገር ነው ብዙ ወደዛ አትኩሮቴን የሳበውና ለዛ ነው ከቨር የሰጠነው። ከቨሩን አይተ ከሆነ የተቻለ አቅም ማዕከላዊ ገብተው የነበሩ ሰዎችን ኮምፓይል አድርገን ስማቸው ነው ከቨሩ ላይ ያለው። አንዳንዶቹን በቦልድ ያስቀመጥ ነው በወቅቱ እዛ እስር ቤት ውስጥ የነበሩ ሰዎች ነው። በተረፈ ስማቸውን ነው ሊስት ያደረግ ነው ኢን ኦነር ኦፍ እነዛን ሰዎች እና ሂስትሪውን ስትመለከት
Democratic Republic of Ethiopia ብላ መጠራት ከጀመረች ኢትዮጵያ ከ27 ዓመት ሆኗታል እና ጥያቄው ራሱ ስትራይክ ሊያደርግ ይገባል እንደ ጋዜጠኛ ስትራይክ ሊያደርግ ይገባል አይ ሚን አዲስቷ ኢትዮጵያ ነው እየተባለ የሚነገረው ጠዋት ተነስተ ሬዲዮ ስትከፍት የምትሰማው ይሄንን ነው ሚዲያው ይሄንን ነው የሚደግምልህ ኦልሞስት ዘ ሳውንድ ኦፍ ዘ ስትሪትስ አር አዲስቷ ኢትዮጵያ ሬነሳንስ ነው በቃ ሁሉም የሚደለቀው ከበሮ እሱ ነው ሶ ይሄ ጥያቄ መመለስ አለበት አዲስቷ ኢትዮጵያ ኦልድ እና ካፈረሰችው ሪፕሬሲቭ መንግስት የምትወርሰው ሪፕሬሲቭ ኢንስቲትዩት ሊኖር አይገባም በሚል ነው በዛ አርጊመንት ነው ማከላዊን ካቨር ያደረግነውና ከዛ ጊዜ ጀምሮ ኢት ሳምቲንግ ዳት ፐርሰናሊ አንዳንዴ የእስራኤልም ሁኔታ ተግዳሮት እስከሚፈጥርብኝ ድረስ ፐርሰናሊ የሚ እንትን የሚለይ ነገር ነውና ትላንትና እንዘጋዋለን ሲሉ ቻሌንጁ ወይም የመዘጋቱ ሲምቦሊዝሙ ፕራክቲካሊ እንትን የምትለው ነገር የለም በጣም ብዙ ነገር መሰራት ያለበታል እንዘጋዋለን ብለው ሲሉ ሌላ ከፍተው ነው ማውራት በምትችልበትና ይሄ ሁሉ ነገር ሳይጠፋኝ ቀርቶ አይደለም አልጠፋኝም አይ ኖ ሌላ ቻምበር ከፍተው ሌላ ቶርቸር ቻምበር ተከፍቶ ይቀጥላል እዛ የነበረው ነገር ምናልባት ለትል ቢት ኮንፎርታብል በሆነ መልኩ ሊፈጠር ይችል ይሆናል ነገር ግን ይሄ ሲምቦሊዝሙ በራሱ ራስን እንድቆጣጣ ከቁጥጥር ውጪ ያደረገኝ ለኔ ሳይሆን እዛ ውስጥ ላለፈው ነገር የሰቆቃው ድምጽ you know ያናገርካቸው ሰዎች የሚሰጡ የሰቆቃ ድምጽ አለ there is a sound of horror that comes from that center እና ወደ ሙዚየም ይሆናል ሲል I just wanted an ልጆች እንጂ እዛም ያንን ሙዚየም I want to relay the story to my kids so there was a lot of emotion ውስጤ ነበረ በጣም ብዙ emotion ነበር I could not control myself እና እዛ ሞመንት ላይ ነው I think ያንንም Twitter message የላኩት እና this is what I feel ነገር ግን of course acute የሆኑ ዲቴሎች አሉ ወደ ሌላ ቦታ ሲቀየር ምንድነው የሚሆነው torture is institutionalized ዛገር torture የእስር ቤቶች functionary ሆኗል way of doing business ሆኗል ይሄ እነዚህ ነገሮች ቁጭ ብለን መነጋገር ያለብን ናቸው ዳያሎግ መፈጠር ያለበት ነው መንግስትም አድሬስ ያደርጓል የሚል ተስፋ ነው ያለኝ ዛሬም ተጨማሪ ኦዲዮ ለቀው ቪዲዮ ለቀው ነበር የትላንትናው ፕሬስ እና ሲናገሩ ትንሽ ኮንፈርት የሚሰጥ ነገር ተናግረዋል አድሚት አድርገዋል የእስረኞች አያያዝ ጥሩ እንዳልሆነ ያ ማለት ቶርቸር እንዳለ የሆነ የተወሰነ በተወሰነ ሌቭልም ቢሆን አድሚት አድርገዋል ማለት ነው ሶ እነዚህ ዲቴሎች መምጣት አለባቸው ብዙ ብዙ የሚሰሩ ስራዎች አሉ ቴክኒካሊ ሌጋሊ በጣም ብዙ የሚሰሩ ስራዎች አሉ ያንን ግን ትተን ሲምቦሊክሊ ስንመለከተው እኔ ለኔ ሙዚየም ሆኖ ልጆቼን ይዤ መሄድ ፈልጋለሁ ታሪኩን ልነግራቸው ፈልጋለሁ I want to tell them the story ልጆቼን እዛ እንደ ሙዚየም ልክ 4 ኪሎ ወይም ሙዚየም ኦፍ ሳይንስ ሀቸው እንደምትሄደው this is part of us የኛ ታሪክ ነው so that's what I feel እኔ ስለ ማከላይ ያ በጣም intriguing የሆነ point ነው ዋናው ችግር ግን ይሄ መንግስት ራሱ ሙዚየሙን የሚያቋቁም ከሆነ ሙዚየሙ ውስጥ አርካይቭ የሚደረጉት ፋክቶች ምንድናቸው ነው የመንግስት ከመጣ በኋላ የተገነቡ አትሊስት አንድ እንትን አይቻለሁ አንድ ሙዚየም አይቻለሁ የአዲስ አበባ የአብዮት አደባባይ ነው የሚባለው የመስቀል ሰማዕታት ሙዚየም አብዮት አደባባይ ነው እና ነገሮች በምን አይነት መልኩ እዛ ውስጥ አሰምብል እንደተደረጉ ታይና እዛ ሀገር ውስጥ ደግሞ ውጪ ከዛ ሙዚየም ውጪ የሚደረገው ፕራክቲስ በምን አይነት መልኩ እዛ ውስጥ የምታየውን ፕራክቲስ ሪፕሊኬት እንደማያደርግ ስታይ ኮንትራዲክሽኑ ምትጋባበት ነው የሚያሳጣ እዛ ውስጥ በሙዚየም መልኩ ነቨር አጌን መደገም ያለበት ነገር ተብሎ ለትውልድ እንደ ቅርስ የተቀመጠው ነገር ውጪ ደግሞ በዛው መጠን ይካሄዳል እንደውም ሞር ራሽናል በሆነ ሞር ፎርማል በሆነ አይነት መልኩ ማለት ነው አይ ቲንክ የቶርቸር ትልቁ ችግር ኢንስቲትዩሽናል በሚሆንበት ጊዜ ይሄ በኢንስቲትዩሽን ብቻ አይደለም በነገራችን ላይ እነዚህ ነገሮች ካልቸራል የሆነ እንትንም አላቸው ህዝባችን ውስጥ
ግን most importantly የፖሊስ ተቋም መረጃ ማግኘት የሚለውን ጉዳይ ሲያስብ በዱላ እየደበደበና ያሰቃየ ብቻ መሆን በዛ አይነት መልኩ ብቻ ማግኘት እንደሚችል የሚያስብ ፖሊስ ባለበት ሀገር ብቻ አይደለም መኖር ብቻ አይደለም የሚበረታታበት ሀገር ነው በምን አይነት መልኩ ያ ካልቸር ሊቀየር ይችላል የሚለው ነገር አይ ቲንክ በጣም ልናገርበት የሚገባ ነገር ነው እስቲ ሐሰን ወደ አንተ ልምጣና እንግዲህ ከዚህ ተቋም ጋር በተያያዘ እነ አምነስቲ እነ ሂውማን ራይትስ ዋች ለረጅም ጊዜ በጣም ዲቴይልድ ግራፊክ የሆኑ ሪፖርቶችን ሲያወጡ ነበረ። ለምንድን ነው ማዕከላዊ መዝጋት አሁን ሲግኒፊካንት የሆነው? ማዕከላዊ መዝጋት አቺቭ ማድረግ እንፈልጋለን የሚሉት ኦብጀክቲቭ አለ እነዚህ አገራዊ መግባባት መፍጠር በምን አይነት መልኩ ይገናኛል? የፖለቲካ ሰራኞችን ቢፈቱ ዳይሬክት የሆነ ግንኙነት እንዳለ ማለት ይችላል። ምን ያህል ሲምቦሊክ ሲግኒፊካንስ አለው? ያንን ጥያቄ ከመመለሴ በፊት ጸዳለ ባለችው ላይ ትንሽ የራሴን ሪፍሌክሽን መጨመር እፈልጋለሁ። በመጀመሪያ አባቴ የፖለቲካ ስረኛ ነበረ በደርግ ዘመንም በወያኔ ዘመንም እስከዛሬ እሱ በሱ ፍቃድ ካልሆነ በስተቀር እዛው ውስጥ ምን ደረሰብህ ብዬ ጠይቄ ዋላቅም እና ውስጥ የቀረ ቁስል ነው በተጨማሪ ደግሞ አዲስ አበባ ዩኒቨርሲቲ በገባሁበት ጊዜ በብዙ መቶዎች የሚቆጠሩ የኢህአፓ የኦነግ የሻቢያ የቲፒኤልኤፍ አባላትና አማራር የነበሩ ሰዎች 10 አመት 12 አመት ታስረው ወደ ትምህርት ቤት ሲመጡ እንዳጋጣሚ ሆኖ አንድ ላይ ዶርም ተመድበን አብሬያቸው ኖር ያለው የነሱ በየቀኑ ምናልባትም ካለ እድሜያዬ እንዳረጅ ካረጉኝ ነገሮች አንዱ ይመስለኛል። የነሱን ታሪክ የነሱን ስቃይ እዛ ውስጥ የደረሰባቸውን ስቃይ መስማቱ ራሱ እንዳቆሰለኝ ነው የሚሰማኝ። ለምሳሌ ዛሬ ቀን ከአንድ ጓደኛዬ ጋር ስንነጋገር ከአስር ዓመት ስርዓት በኋላ በ1991 ከእስር ቤት የተለቀቀ ዛሬ ዋሽንግተን ዲሲ ሚኖር በጣም ማከብረው ሰው አቦ አህመድ ሁሴን እስከ ዛሬ ድረስ የእስር ቤቱ ናይትሜር እንዳላቸው ናይትሜር እስከ ዛሬ እንደሚገበኛቸው ለሰው ነግረው ከጓደኛ የሰማው ልጆኜ ወጣቶኝ ልበል እዛ ውስጥ የሚደረጉትን የሚሰሩ ግፎችን ሲሰማ እንዴት ሰው እንዴት እንደዚህ አውሬ ሊሆን ይችላል የሚለው ጥያቄ በጣም ለማወቅ ጉጉት ከፈጠሩብኝ ጥያቄዎች እሱ ይመስለኛል። እና በዚህ ጉዳይ ለምሳሌ የድምጻችን ይሰማ መጽሐፍ አንድ መጽሐፍ አውጥቶ ነበርና እዛ ውስጥ በሰዎች ላይ የደረሰውን ግፍ አንድ ቀን አንድ ጓደኛዬ መጽሐፍ ሰጥቶኝ አነበብኩ። አንድ ሌሊት ፈጀብኝ። ወደ 3 4 ቀን አልተኛውም። ከዛ በፊት ደግሞ የኢብሳ ጉተማ ሰፋ ያለ ጽሑፍ አይ ቲንክ በ90ዎቹ ይመስለኛልና እዛ ውስጥ የነበረውን ስቃይ እንደገና ደግሞ ታወር ኢን ዘ ስካይ የሚል ሌሎችን ብዙ ጽሑፎች ተጽፏልና ይሄ የሰብአዊ መፍት ድርጅቶች እዚህ የማዕከላዊ መዝጋት ላይ ማተኮራቸው ያለ ምክንያታዊ ይመስለኛል። ምክንያቱም እነሱ ጋር የሚመጡ ሰዎች ሁሉ አንድ ከአፋቸው ከሪከርዳቸው የማይጠፋ ነገር the common denominator ማዕከላዊ ነውና እስር ቤት ሲባል ስቃይ ሲባል ቶርቸር ሲባል የፖለቲካ ስረኛ ሲባል
የሚመጣው ቃል ማከላዊ ነው። በሌላ አንጻር ደግሞ ይሄ እስር ቤት ዛሬ በደርግ ብቻ የተቋቋመ አይደለም። እንደሰማሁት ከሆነ ከጣሊያን ፋሺስት ወረራ ጊዜ ጀምሮ ያለ ቢልዲንግ ነው። የተለያዩ ፈንክሽኖች ኖሮት ያውቃል ይሄ ቢልዲንግ። ነገር ግን በአብዛኛው የሚታወቀው የዛን ሀገር ሰዎችን በማሰቃየት ነው። እና አንድ ሲገርመኝ የከረምኩት ነገር ቢኖር እዛ ውስጥ 10-12 ዓመት ታስረው ያንን ስቃይ ያዩ ሰዎች እንደገና ሌላ ጀነሬሽን ስልጣን ከያዙ በኋላ በሌላ በሌሎች ተቃዋሚ ኦፖነንት ላይ ተመሳሳይ ጭካኔ ማሳደራቸው የሚገርመኝ ነገር ነው። እና አይ ቲንክ ለኔ ለምሳሌ የኔን ጀነሬሽን በመለከተው ፎርማቲቭ ናሬቲቭ ብዬ መወስደው በኔ ጀነሬሽን አይ ቲንክ የኔን ጀነሬሽን የፈሪ ጀነሬሽን ብዬ ነው ማስቀምጠው። ፍራት ከፈጠሩብን ሁኔታዎች አንዱ ማከላዊ ውስጥ በሰዎች ላይ የደረሰው ስቃይ የደረሰው በደል ይመስለኛል። እና በዛች ታሪክ ልዩ ቦታ ያለው ነው። እና እዛ የሚሰቃየው ደግሞ የታሰረው ብቻ አይደለም። እዛ ሄዶ በየቀኑ ስንቅ የሚያቀብለው እዛ ለመሄድ ፈርቶ ቤት ውስጥ ቀርቶ የህሊና ቶርቸር የሚቀምሰው እና ይሄ ነገር it has such a special place in our hearts እና ብዙ ጊዜ I feel incomplete እንደ ሰው ማከላዊ የሚባል የስቃይ ሴንተር ኢትዮጵያ ውስጥ እያለ እንዴት ሙሉ ሰው ልንል እንችላለን እስከ ማለት የሚያስደርሰኝ ነገር ነው ለማለት ፈልጌ ነው። it is just woven into our emotional fabric. እኔ ደግሞ የሰው ታሪክ ማዳመጥ ፈልጋለሁ እና ብዙ በዚህ መንገድ ላይ ከብዙ ሰዎች ጋር ተነጋግሬ ያለው እና ከነሱ የሰማሁት ታሪክ በዚህ ዓለም ላይ እንዲህ አይነት ስቃይ ይቻላል ወይ? ሰው እንደዚህ አረመኔ ሊሆን ይችላል፣ አውሬ ሊሆን ይችላል ወይ የሚሉ ጥያቄዎችን የሚፈጥሩ በመሆናቸው የሱ መዘጋት ይህን ያህል ማነጋገሩ ብዙም አይገርመኝም። አይ ቲንክ እዛ ኢንስቲትዩሽን ውስጥ ሲፈጸሙ የነበሩት ነገሮች አብዛኞቻችን በዲስታንስ ነው የምንሰማው እና ጠጋ ብለን የጭካኔው ግዝፈት ምን ያህል እንደሆነ የሚፈጸሙት በደሎች፣ ግፎች የሰው ልጅ ማንነቱ ላይ አካሉ ላይ ብቻ አይደለም፣ በጣም ዲፐር የሆነው ዲቴል ውስጣዊ የሆነው ማንነቱ ላይ የሚፈጥሩት በጣም በቀላሉ ሊቀየር የማይችለው ዳሜጅ ምን እንደሆነ አፕሪሺየት ማድረግ አንችልም። በተወሰነ ደረጃ ዘመን መቻል አለብን፣ ግን እንደው የተወሰነ ሴንስ እንኳን እንዲኖርን እነዚህን ሰዎች መስማት መቻል አለብን። እነዚህ ሰዎች አልተሰሙ በዱ ሆፕ ዘት የሆነ ሊሰሙ የሚችሉበት ጊዜ ይፈጠራል። አንድ ሀገር ደግሞ እንደ ሀገር ወደፊት መሄድ ካለባት ይሄ ፕራክቲስ ይሄ ተግባር ሙሉ በሙሉ መቆም ካለበት እነዛ በደሎች እነዛ መድሎች ምን እንደሚመስሉ ማየት መቻል አለብን። ድምጻቸው ሊንሰማ ይገባል፣ እነዚህ ሰዎች ሊናገሩ ይገባል፣ ዶክመንትም ማድረግ መቻል አለብን። ያንም ማናደርግ ከሆነ ነገ ተመልሰን እዛ ቦታ ላይ ማንቆበት ምክንያት የለም። ኢንፋክት አሁን ባለው ዲስፐንሴሽን አሁን ባለው ኮንቴክስት ማዕከላዊ ስለተዘጋ ቶርቸር ይቆማል ማለት አይደለም። ዴር ሲምፕሊ ኖ ጋራንቲ የፕራክቲሱ ምን ያህል ስር የሰደደ እንደሆነ ስናይም ሰደሊ ነገር ይቆማል የሚል ተስፋም ማድረግ አይኖርብንም። ምናልባት ኢንስቲትዩሽኑ ይሄ የሚዘጋበት ምክንያት በጣም ፓርቲክለር የሆነ ትኩረት ስለሳበ ሊሆን ይችላል። ነገር ግን አይ ቲንክ በጣም ከዛ የዘለቀ ጥልቅ የሆነ ትርጉም ያለው ጉዳይ አለ እዚህ ጋር ሰዎችን ትሪት የምናደርግበት መልኩ። ምናልባት እንደ ህዝብም በነገራችን ላይ እንደው በጣም ጥሩ የሆነ ኢሜጅ አለን እኛ ኢትዮጵያ ሲባል
እንደ ኢትዮጵያም እንደ ስፔሲፊክ እንደሆነ ግሩፕ እንደሆነ እንደ አማራ በጣም ኩል ህዝብ ነው። ስለራሳችን ያለን ግንዛቤ ስለሰባዊነታችን በጣም ትልቅ ነው። ግን እነዚህን ተግባሮች የሚፈጽሙት ሰዎች ኔሰሰርሊ ከአብዛኛው ህዝብ የተለዩ አይደሉም። ስለዚህ እኛም እንደ ህዝብ ማን እንደሆነ በተወሰነ ደረጃ የሚነግረን ነገር አለ ይሄ ነገር እና አይ አግሪ ለማለት ፈልጌ ነው። አይ ቲንክ በጣም ይሄ ውጪ ዝም ብሎ የሚባለው ሳይሆን በጣም ዲፕሪ ሆነውን ጥልቀት ያለውን ትርጉሙን ማየት መቻል አለብን። ስለዚህ ተቋም ስናወራ እና ሶሻል ላይ ድረሰውን ግፍ ስለዛ ግፍ ስናወራ ሁንዴ ወደ አንተ ልምጣ። ምንድነው ላንተ ሲግኒፊካንሱ የማከላም የዘጋት? እንግዲህ አንተ በደንብ ሰማራይዝ እንዳረከው basically እዚህ የተሰበሰብን ሰዎች በብዛት ኤክስፒሪየንሱ first hand experience ያለን ሰዎች አይደለንም። ከሰዎች በሰማሁት መጠን ባነበብኩት መጠን probably I've never felt horrified as you know በዛ እነዚህ ነገሮች በመሰማበት ነገር የተሰማኝ ስሜት በሌላ ጊዜ እኔን ተሰምቶኝ ነበር ወይ በየሳስብ አላ በደንብ አላስታውስም። ይመስለኛል ብዙ ሰዎችም እንደሚናገሩት የተደረጉት ነገሮች እዛው ውስጥ የሚደረጉ ነገሮች ስፔሻሊ በዚህኛው መንግስት የተደረጉት ግፎች for variety of reason ሙሉ ኮንተንቱ አልተነገረም ነው የሚባለው። በጣም በጣም በሚዘገንና ከአምሮ በላይ በሆነ ነገር ነው እዛ እየተደረገ ያለውና በደርግ ጭካኔ ወተሞላበት ሲደረግበት የነበረውን ቤት ማክላ እንደነ ሙዚየም እናደርጋለን ማለትም ተብሏል። ሙዚየም መኖሩ በጣም የሚደገፍ ነገር ነው። ግን ደርግ 17 አመት ነው በአጠቃላይ ገዛው። ማከላዊን ኢፌክቲቭሊ ተጠቀመበት ደግሞ ከዛ ባነሰ ነው በጣም because the first few years more or less ደርግም እንትን ነበረ። ይሄኛው መንግስት ግን 20 ምናምን 7 አመት ደርሷል ኦልሞስት አሁን። ምንድነው የሚያሳየው በኦልሞስት በእጥፍ በሚመስል መንገድ ይሄ መንግስት ማከላዊ ዩቲላይዝ አድርጎታል። ምን አይነት ሙዚየም ሊሆን እንደሚችልም እንግዲህ በጣም ነው ሚከብደውና ሆነስትሊ የራሳቸውን ግፍዛ ውስጥ ዲስፕሌይ የሚያርጉበት መንገድ ከሆነ በጣም አፕሪሼት የሚደረግ ነው። ለተበዳዮቹ የሆነ የሆነ አትሊስት የሚሰማቸው ፔይባክ ይኖራል በያስባል አትሊስት ሪኮግናይዝድ መሆን ይመስማት ፔናቸውን አንደርስታንድ ይመደረግ ይሰማ አትሊስት የሆነ ፓርቲ ይጫወታል በያስባል። ግን እነሱ በሚናገሩት በደርግ ብቻ ስለተባለ ይሆን አይመስለኝም። በአጠቃላይ ግን in whatever context መዘጋቱ በጣም ፕሮጀክት መደረግ ያለበት ነገር ነው እላለሁ። ሁለተኛ ነገር ደግሞ ማከላዊን የመሰለ ሌላ በማከላው የሚፈጸሙ ግፎች በኢትዮጵያ ውስጥ ካሁን በኋላ መፈጸም የለባቸውም ብዬ አምናለሁ። ይሄ መንግስትም ካሁን በኋላ እንደዚህ አይነት ተመሳሳይ ግፎችን እየፈጸሙ ከሆነም ቀጥላለሁ ብሎ የሚያስብ መንግስት ከሆነ ኤክስትሪምሊ ሚስሌድ ሆኗል። በጣም ክፉ መጨረሻቸውንም እያፈጠኑት ነው የሚመስለኝ። ስለዚህ በተናገሩት አፋቸው ይሄንን ባፋጣኝ ዘግተው የሚፈቱትንም as broad as possible አሁን ቢቢሲ ላይ ራሱ አሁን ሳይ ነበርና ሚስኮት ተደረግ ያለው ስለ ሰዎች ስለ ታሰሩ ሰዎች ብሎ ፕራይም ሚኒስተሩ የተናገረውን ቢቢሲ ዜና አጥቷልና it's disappointing ጠበብ ያረጉት ነው ቅድም እናንተ እንዳላችሁትና ካም በኋላ በአመለካከቱ ምክንያት የሚታጎር የሚበደል የሚገረፍ የሚዋረድ ኢትዮጵያዊ መኖር የለበትም እዛ ሀገር ውስጥ። ማንም ሰው መኖር የለበትም። ሰው የሆነ ሰው እንደዚህ አይነት ግፍ ሊደርስበት አይገባም በዚህ ሴንቸሪ። እና እንደዚህ አይነት ቦታዎች ደግሞ ቢችሉና ከሰው አምሮን ከመድረገጽም ቢጠፉ ቢወድሙ እኔ ደስታዬ ነው። ሙዚየም ሆኖ መቆማቸው ምን ያህል ለሰው አምሮም ጤናነት እንደሚሰጥ እንግዲህ እነሱ ነው የሚያውቁት። ሜቢ ይሄ ስቴክሆልደር ኮንሰልቴሽን ያስፈልጋል። ግን ይሄ በጣም ይሄ አምሮን ሰብሮ የሚገባ ክፉ ታሪክ ያለው በጣም አሳዛኝ የታሪክ ክስተትና ነባራዊ ሁኔታም ነውና
ሆፕፉሊ ግን እንደ ሰው ተስፈኛ ስለሆነ ስለሆነን የምናደርገው ትግል ሳናቆም ይሄ ነገር ግን የሚያቆምበት ዘመን አሁን ነው በህዝቡም ትግል ብለን ያሰብን ወደፊት መገስገስ ነው ያለብን ያስባለሁ። ኦኬ ሶ አሁን እንግዲህ ይሄ በጣም አንቲሲፔት የተደረገ ስብሰባ ነው። አንቲሲፔት እንድናደርገው አይ ቲንክ አስተዋጽኦ ካደረጉት ዋናዎቹ ምክንያቶች በኢህአዴግ አባል ፓርቲዎች በተለይም በኦፒዲዮ ለህዝቡ ሲገባ የነበረው ቃል ፕሮሚሱ በአጠቃላይ ደግሞ ህብረተሰቡ እያደረገው የነበረው ጫና ነው። በተወሰነ ደረጃ መለወጥ አለበትቸው ነገሮች አቅጣጫውን መቀየር አለባቸው አቅጣጫዎች መቀየር አለባቸው የሚል ኢቭን ነገሮች በቀላሉ ሊሆኑ እንደማይችሉ እንኳን ያወቀን በተወሰነ ደረጃ ነገሮች መቀየር ካልቻሉ ወደፊት በዚህ አይነት መልኩ መሄድ አይችሉም የሚል አይ ቲንክ አሳሰብ አለ። አንዳንዱ በጣም ኮሽስሊ አንዳንዱ በጣም ኦፕቲሚስቲክ ነው አንዳንዱ በጣም ሲኒካል ነው። አይ ቲንክ ሁሉንም ለመሆን በቂ ምክንያት አለ ግን አይ ቲንክ የተለያዩ አመለካከቶች ነበሩ። አሁን አትሊስት ሁለት አብዛኛው ሰው ጥሩ ፖዚቲቭ የሆነ ስቴፕ ናቸው ብሎ የሚቀበላቸው አናውንስመንቶች አሉ። ይሄም እስረኞችን የመልቀቅና ማዕከላዊ መዝጋት ነው። ይሄ ደግሞ አገራዊ መግባባት ለመፍጠር የፖለቲካ ምህዳሩን ለማስፋት ወሳኝ ሚና ይጫወታል እየተባለ ነው። የዚህ ነገር ኮንሲኩዌንሱ ምንድን ነው? የፖለቲካ እስረኞችን መፍታታቸው በምን አይነት መልኩ ነው እነዚህን ጎሎች አድቫንስ ሊያደርግ የሚችለው? የፖለቲካ ምህዳሩን ማስፋት ሊሆን ይችላል፣ የሀገራዊ መግባባቱንም ፋሲሊቴት ከማድረግ አንጻር በምን አይነት መልኩ ነው ያንን ሊያደርግ የሚችለው? ይህን ያሉትን ነገር ባሉት ደረጃ ማያደርጉ ከሆነ አውትካሙ ምንድን ነው የሚሆነው? ዲስአፖይንትመንቱ የሚፈጥረው ኮንስኩዌንስ ምንድን ነው? ከአንቺ ልደምር ጸሪ። ይህ እንግዲህ ኮንስኩዌንሱን ወይም ደግሞ ውጤቱ የፖለቲካል እስረኞችን መፍታት ምንድን ነው የሚያመጣው ተጽዕኖ ብለን ስንል ትላንትናም ይህን አንድ አይነት ጥያቄ ከቢቢሲ ቀርቦልኝ አጠር ያለች መልስ ሰጥቼ ነበር። ስንመለከት በፖለቲካል እስረኝነት እስር ቤት ውስጥ ያሉትን ከሊቅ እስከ ደቂቅ ከምናቃቸው እስከ ማናቃቸው ከወጣቱ እስከ ሽማግሌው ከሃይማኖት መሪው እስከ ፖለቲከኛው ስንመለከት በህብረተሰቡ ዘንድ ከመንግስት ወጣ ያለ ኦልተርኔቲቭ አይዲያ ያላ ብዙዎቹ ኦልተርኔቲቭ አይዲያ ያላቸው ናቸው። እኔ ይሄንን የምናገረው እንደ አክቲቪስት ወይም እንደ እንትን አይደለም። ኦብጀክቲቭ የሆነ ዴታ አለ። ያን እኔ ከመቶ በላይ የጸረ ሽብር ህጉ የክስ እንትኖችን በማንበብና በማየት ጊዜን ማጠፋ ሰው ነኝ። የክሱን የሚከሰሱበትን ስትመለከት ማለት ነው። አንዳንዱ ያሳዝናል፣ አንዳንዱ ያስቀሃል። አላማው ግን እነዚህን ሰዎች ከስፌሩ ማውጣት ነው። ከማህበረሰብ ስፔስ ዞር ማድረግ ነው። ማህበረሰብ ውስጥ ሆነው የሚፈጥሩትን ተጽዕኖ ላለማየት ከመፈለጋቸው የተነሳ ነው ዞር ያደረጓቸው። አሁንም አሁን ፎቶ የበቀለ ገርባን ፎቶ እዛ ጋር ጋል የበቀለ ገርባ ስሙ ሲኖኒም ሆኗል ከእስር ጋራ፣ ሁላችንም የምናውቀው ነው። ብዙ አሉ። የማንሰማቸውን የማናያቸውን ሰዎች ማየት ግድ ይለናል። በተቻለን አቅም እነዚህ ሰዎች ለምንድን ነው እስር ቤት የገቡት? ከክሳቸው ዝርዝር አንስቶ ስትመለከት እስከ የነበራቸው አስተዋጽኦ በፖለቲካም ይሁን በማህበራዊም ይሁን በአርትም ይሁን በተለያየ አንድን ማህበረሰብ ሶሻል ፋብሪኩን ኮምፕሊት ሊያደርጉት ከሚችሉት በርካታ አስተዋጽኦዎች ውስጥ ብዙዎቹ መንግስትን በተሻለ መልኩ ወይም በተሻለ መልኩም ላይሆን ይችላል መንግስት ከሚያቀርበው ለየት ያለ አይዲያ በአክሽን የሚሆን በምን ለህዝቡ ኦልተርኔቲቭ የሚሰጡ ሰዎች ነው። በእስር መልክ
ማህበረሰብ ስፊሩ ስፔሱ ገለል የተደረጉት እነዚህ ሰዎች without a condition ታይመረጡ ሃንድ ፒክ ሳይደረግ ይሄን ነገር መንግስት አምኖበት ይሄ በሰሩት ወንጀል ነው ባጠፉት እንትን ነው ያሉ ራሳቸውን ኤዲት የሚያደርጉትን ወርዲንግ ጥለው ቢያወጡ each and every one of these people በራሳቸው in their own way አስተዋጽኦ ማድረግ የሚችሉ ናቸው። ቅድም መጀመሪያ ላይ እንደተናገርነው በአሁን ሰዓት ኢትዮጵያ there are the people and there are the politicians. ፖለቲሽያኖቹ ያጠፉ ራሳቸው አድሚት አድርገውታል። የህዝብ ክደት ደረጃ የደረሱ ብዙ ስራዎችን እየሰሩ ነው ያሉት። ህዝብን የመካድ እና ህዝቡ አለ። ህዝቡ ምንም የለውም። ወጣ ሲል መንገድ ላይ የታጠቀ ፖሊስ ነው የሚያጋጥመው። እነዚህ ሰዎች እኮ በሲቪል ሶሳይቲ በሲቪል ሶሳይቲ መልክ በሃይማኖቱ መልክ በሙዚቃው መልክ ይሄንን ስፔስ የሞሉ ናቸው። አሁን ኤሊሚኔት የተደረጉት ይሄንን ስፔስ የሞሉ ሰዎች ናቸው። ሶ መንግስትም ሊፈልጋቸው ነው የሚገባው። በኔና በህዝብ መካከል እንደ ሴፍቲ ቫልቭ ሊጠቅሙኝ ይችላሉ ብሎ ሊፈልጋቸው የሚገባ ሰዎች ናቸው። ሶ without a condition በአሁን ሰዓት እስር ቤት ውስጥ ታጭቀው ያሉት ያለንትን ሰው ገለው አይደለም ደፍረው እነዚህን አይደለም እየተናገርኩ ያለሁት እኔ ይልቀቅ ቢባል ተጽኖ ሊኖር አይችልም ብሎ መናገር አይ ቲንክ ትንሽ የዋህነት ይመስለኛል። ቢኮዝ ሁሉም በራሱ ተጽኖ ስለነበረው ነው እስር ቤት የታሸጉት። በራሳቸው መልክ አስተዋጽኦ ስለነበራቸው ነው ታሰሩት። ሶ ቢፈቱ ወደዛ አይመለሱም። ወደ መኖራቸው በራሱ ራዲየት የሚያደርገው ተስፋ አለ። ቤተሰቦቻቸው ጋር ማደር መቻላቸው ተስፋ አለ። በራሱ የሚያመጣው የሳይኮሎጂካል ኢምፓክት አለ። ሶሳይቲ እንትኑ በእስር ምክንያት የማህበረሰብ ሴቶቻችን ተበላሽቷል። በአሁን ሰዓት እስር ያላንኳኳው የኢትዮጵያዊ ቤት የለም። እና ይሄ ነገር ሪቨርስ ቢደረግ ተጽኖ አይኖረውም ብሎ መናገር የዋህነት ነው። ከዛ አንፃር ነው ማየት የምፈልገው። ግራጁዋልም ኢሚዲየትም ተጽኖ ይኖረዋል። ይሄንን ቢገነዘብ የፖለቲካል ትኑ ሊደርሺፑ ይሄንን ቢገነዘብ እጅግ በጣም ደስ ይለኛል። Yeah, you're absolutely right. I think መጀመሪያውኑ እነዚህ ሰዎች የህዝቡ አይን ባይሆኑ ላለው ስርዓት በጣም አስፈሪ የሆነ ትሬት ሪፕሬዘንት ባያደርጉ ኖሮ አይተሰሩም ነበር። እስካሁንም እኮ መንግስትም ምንም ቻሌንጅ የማያደርጉ የፖለቲካ ፓርቲዎች አሉ። ቁጥራቸው በ50 60 ምናምን የሚቆጠር ነገር ግን ምንም የሚሰሩ የኦፖዚሽን መስራት ያለበትን ስራ የሚሰሩ አይደሉም። እና ምንም ጄኒዩን የሆነ ፖለቲካል ኦፖዚሽን ሊባል የሚችል ኃይል ባለበት ሁኔታ የፖለቲካውን መዳር አሰፋሉ ልትላት ይችላል። ራይት ናሽናል ኮንሰንሰስ ወይም ሪኮንሲሊየሽን ፎስተር አድርጋሉ ልትላት ይችላል። ይሄንን የምታደርጉ ከነዚህ ሰዎች ጋር ፓርትነር ናቸው ማለት ነው። እነዚህ ሰዎች ጌም ውስጥ ካሌሉ እነዚህ ነገሮች ምንላቸው ነገሮች በጭራሽ ከመሬቱ ሊነሱ የማይችሉበት ሁኔታ ነው ያለው። because you need opposition and the mangist እነዚህ ነገሮች ለመስራት መዳሩን የምትተሰፋው የሚቃወም ሰው ካለ ነው። ለዛ እንደቅ የሚቃወም ሰው ቦታ ስትከፍት ነው። ሉክራሰን ወታንተ ለምታ ባንተ እይታ ምንድነው ሲግኒፊካንስ ውስጥ? አይ ቲንክ ይሄ የተለያየ አቅጣጫ ልናይ እንችላለን። እና እንደው በሰፊው ዝም ብለህ ጠይቅ you can take any direction ምንድነው consequence ላንተ? በምሳሌ ብናስቀምጥ የአፓርታይድ ስርዓት የደቡብ አፍሪካ አፓርታይድ ስርዓት ማክተሙን ካመላከቱት ክንዋኔዎች አንዱ በ1990 ኔልሰን ማንዴላ ከእስር ቤት መለቀቁ ነው። ያ ስርዓት ወደ ቀድሞ ሊመለስ እንደማይችልና ለመለወጥ ዝግጁ መሆኑን ለማመላከት የወሰደው እርምጃ ኔልሰን ማንዴላን ከእስር ቤት መፍታቱ ነበርና ይሄ ኮንፊደንስ ቢልዲንግ ከሚባሉ እርምጃዎች ዋነኛው ይመስለኛል። በሌላ በኩል ደግሞ ቶክቪል ዲሞክራሲ በሚለው ውስጥ መጽሐፍ ውስጥ እንደሚለው
ያንድን ስርዓት ያንድን ህዝብ የፍትህ ሁኔታ ለመመልከት ከፈለክ ሌላ ምንም ጥናት አስፈልግም። እስር ቤት ሂድና ማን እንደሚታሰርና ለምን እንደሚታሰር መጠየቁ ብቻ ይበቃል የሚል አባባል አለው። እና የችግሮች ሁሉ ማመላከቻ የፖለቲካ ቀውሱ መገለጫ አንዱ ባስተሳሰብ ከነሱ የተለዩ ሰዎችን ሞራል የሆኑ በጣም ኤቲካል የሆኑ ሰብሚት በማድረግና አንዳንዶቻችን በመንፈስ ፈሪዎች ልንሆን እንችላለንና ወደ እስር ቤት የሚገቡት ሰዎች የመንፈስ ጀግኖች የመንፈስ ጠንካራ መሆናቸው ነው ከሌላው ህብረተሰብ ሚለያቸውና ለችግርም ይዳርጋቸው። እና ይሄን እርምጃ መውሰዱ ትልቅ ኢምፕሊኬሽን አለው ባይ ነኝ። በዛው አንጻር ደግሞ ኮንሰርን የሚያደርጉ ነገሮች አሉ። ለምሳሌ ቅድም እንደተነጋገር ነው ፍቺው ራሱ መጥበቡ፣ በወንጀል የታሰሩ ፖለቲከኞች መባሉ፣ የፖለቲካ እስረኞች ከማለት ይልቅ ወንጀል ሰርተው የታሰሩ ፖለቲከኞች ወይም የፖለቲካ ድርጅት አባላት ወደዛ መወሰዱ ስጋት የሚፈጥረው ለዚህ ነው። ለምሳሌ በ2006 የሲዩዲ አመራሮች ከእስር ቤት ሲፈቱ በሽምግልና ይቅርታ ጠይቃችሁ ውጡ የሚለው አስተሳሰብ ምን ያህል ያንን ድርጅት ሞራል ስታንዲንግን ራሱ እንደሰበረ ማስታወስ ተገቢ ነው። በዛው አንጻር ደግሞ ብርቱካን ሚደሳ ስትፈታ ይቅርታ ጠይቄ ተብላ መለቀቋ አም ሹር በህብረተሰቡም ዘንድ በሷም ዘንድ የፈጠረው ጫና አለ ብያስባለሁ። እና ዲስ ኢዝ ይሄ ያስቀመጡት ለውጥ የእውነት ይሆናል ወይስ ማስመሰያ መሆኑን የምንገነዘበው ይህንን ያሉትን ፕሮሚስ ሙሉ በሙሉ ያደርጋሉ ወይንስ አያደርጉም የሚለው ትልቅ ፍቺ ያለው ይመስለኛል። እኔ በዛ አይን ነው የምንመለከተው። በጣም አመሰግናለሁ ያሰን። አይ ቲንክ አሁን መጨረሻ ላይ ያነሳኸው ነጥብ በጣም ሲግኒፊካንት ነው። አይ ቲንክ ምናልባት አሁን በተለይም ተፈርዶባቸው እስር ቤት ካሉ ሰዎች ጋር ተያይዞ አንድ ሊደረግ የሚችለው ነገር ጥፋታችሁን ተቀብላችሁ ይቅርታ ጠይቁ የሚል አካሄድ ሊሆን ይችላል። አይ ቲንክ ይሄ በጣም ፕሮብለማቲክ ይመስለኛል። መንግስት ከዚህ በፊት በተለይም ከሲዩዲ የፖለቲካ መሪዎች ጋር ተያይዞ ያንን ያደረገበት አንዱ ምክንያት ምንድን ነው? ይሄ ፖለቲካል ትራያል ወይም ደግሞ ፖለቲካል ዩዝ ኦፍ ፖለቲካዊ በሆነ መልኩ የህግ ስርዓቱን መጠቀም የሚለው ኢንተርፕራይዝ ብዙ ኤሌመንቶች አሉት። ከኤሌመንቶች ውስጥ አንዱ ምንድን ነው? ግለሰቦችን ትይዛለህ፣ ከፖለቲካው ምህዳር ውጭ ታደርጋለህ። ያው ነፃነት የሌለው ፍርድ ቤት አለ። ፍርድ ቤቱ መንግስት የሚለውን ነገር ያደርጋል። አቃቢ ህጉም ዳኛውም አንድ ናቸው። ሰዎች ይፈረድባቸዋል፣ መረጃ ሊፈበረክ ይችላል። ከዛ በኋላ እንደ ፖለቲካው አየር ታይቶ እነዛ ግለሰቦች ይቅርታ ጠይቀው እንዲወጡ ይደረጋል። ይቅርታ ጠይቀው ሲወጡ ግን የሚሰጣቸው ተርም ተርም ኦፍ ፓርደን ማለት ነው የተከሰሱበትን ወንጀል ሁሉ አምነው ተቀብለው ፈርመው እንዲለቀቁ ይደረጋል። ይህንን በማድረጋቸው እያደረጉ ያሉት ምንድን ነው? በራሳቸው እጅ ማለት ነው መንግስት ያነሳቸውና እኛን የከሰሰበት ጉዳዮች ሁሉ ትክክል ናቸው እያሉ ነው። ኢቨን ፍርድ ቤት ላይ አላጠፋውም ብሎ እስከ መጨረሻው ድረስ ተከራክሮ የተፈረደበት ግለሰብም ይሄ የይቅርታ ደብዳቤ ሲፈርም ተቀብያለሁ እያለ ነው። አይ ቲንክ አንድ አሁን መፈጠር ያለበት ስህተት ብዬ መወስደው እኔ ወይም ማስበው ምንድን ነው ፕሪሳይዝሊ ይሄ ነገር ነው። ይሄ የፖለቲካ ኢንተርቬንሽን ከሆነ መንግስት በማንኛውም ጊዜ መፍታት ይችላል። ለመፍታት ደግሞ የፖለቲካል ኢንተርቬንሽን ከሆነ ህግን መከተል መቻል የለበትም፣ የግድ የፓርደን ፕሮሰስ መሆን መቻል የለበትም።
ፓርደን ለመባል ለምሳሌ የተወሰነ ጊዜ መጨረስ አለባቸው እስረኞች ምናምን ይባል ነገር አለ። ያም መሆን መቻል የለበትም። መንግስት ፐርሱ ማድረግ የሚፈልገው ፐብሊክ ፖሊሲ ጎል ካለ በማንኛውም ሰዓት እስረኞችን መፍታት ይችላል ያለምንም ምክንያት። ጉዳያቸው በህግ የታየ ያሉ ሰዎችንም ሊፈታ ይችላል። አሁን ሊጠቀሙ የሚችሉት አንድ ሰዎችን አላስፈላጊ ወደነ ፖለቲካል ኢምፕሊኬሽን ሊያስገባ የሚችሉ አንዱ ነገር እሱ ነው እና just እዛ ፖይንት ላይ ኢንተርቪው ማድረግ ፈልጌ ነው። ሁንዴ ወደ አንተ ልምጣ። ምንድን ነው ኢምፕሊኬሽኑ ለአንተ? ኮንሲኩዌንስስ ምን ሊሆን ይችላል? እኔ እንግዲህ ትልቁ ጦርነት እየተካሄደ ያለው በፓርቲው በግንባሩ በሪጅናል ፓርቲዎች እና በግንባሩ መካከል በበቀሉት የለውጥ አሪያዎች እና የለውጥ ተቃዋሚዎች መካከል እየተደረገ ያለው ህዝቡ በቀሰቀሰው ተቃውሞ የሚመራው የህዝቡን ጥያቄ በተቀበለና የህዝቡን ጥያቄ ሪጀክት በሚያደርገው አካል መካከል እየተደረገ ያለ ፍጥጫ ነርቶ ለዚህ አድርሷል። እንግዲህ የፖለቲካ እስረኞች አሁን ያጠበቡት እንዳሉት እንደሚናገሩት መለቀቃቸው ከፍተኛ የሆነ የመንፈስ መነቃቃት በአገሪቱ ውስጥ ይፈጥራል። ተስፋን ይፈነጥቃል። የሀገሪቱንም እድገት በሆነ መንገድ የሚያፋጥን መስለኛል። ይሄ ኢኮኖሚክ የሆነውን ፓርት እንኳን በሚነካ መልኩ ትልቅ ኢምፕሊኬሽን ነው የሚኖረው። ይሄን ስል ግን እነሱ ወይ ደግሞ ኔጌቲቭን ፓርት ማሰብ አልፈልግም። አሁንም ተስፋ የምናደርገው ወይ ደግሞ ከቃላቸው እንደምንቀበለው በአመለካከቱ መንግስትን በመቃወሙ መንግስትን ሪዚስት በማድረጉ የታሰረ ማንኛውም ኢትዮጵያዊ በሙሉ ማለት ነው እንደሚፈታ አድርገን ብናስብ ይሄ it have got far reaching implications በአካሄድም ደረጃ ካሁን በኋላ ፍርድ ቤት የተፈጠረ ተሆናል። አሁን ፍርድ ቤቶቻችን ተገደውም ቢሆን ተገፍተውም ቢሆን በፖለቲካ ፓርቲ ቶን ነው የሚመሩት። አሁን በኋላ ግን ይሄ የፖለቲካል ሞቲቭ ያለባቸው ክሶች ላይ ፍርድ ዲስሚስ ለማድረግ ብዙ የሞራል እና የህግ የፖለቲካም ድጋፍ የሚኖራቸው ይመስለኛል። ስለዚህ ኢትዮጵያ ወደ ነበረችበት ቦታ አትመለስም የሚል ተስፋ አለኝ። ይሄ ግን በተስፋ ብቻ የሚመጣ አይደለም። የተገኘው በመስዋዕትነት ነው። አሁን እንደተናገሩት በሀገሪቱ ውስጥ ታጉሮ ያለውን እስረኛ በሙሉ ማይለቁ ከሆነ ግን ህዝቡ ከዚህ በፊት ካደረገው ትግል በእጥፍ አንድነቱን አጠናክሮ አማራ፣ ኦሮሞ፣ ሶማሌ፣ ጉራጌ፣ አፋር፣ ትግሬ ሳይል መንግስት መክፋት አለበት ብዬ እላለሁ። ካልሆነ ምንም ነስ ነው የሚሆነው። ፖለቲካ እስረኞች ሲያስሩ ነበር ሲፈቱ ነበር እሱ አይደለም ፖይንቱ። አሁን ግን እውነተኛ የሆነ ስር ነቀል ለውጥ እውነተኛ መፈታት የህዝቡን መፈታት የሚያበስር መሆን አለበት። ይሄ እስር ቤት ገብቶ በአካል የታሰረውን ሳይሆን ህዝቡን በውጪ በአንገል ላይ የሚንቀሳቀሰውንም መንፈሱን ያሰሩትን ህዝብ የሚለቀቅበት ሞመንት መሆን አለበት። ከዛ በተረፈ ግን እንደ ህዝብ እኛ የሆነ ነገር ሲናገሩ ፖዚቲቭ ነገር ሲናገሩ የግድ ሊዲንግ ይሄ ኔጌቲቭ ሊዲንግ ሩት ማሳየት የለብንም። ፖለቲከኛ እስረኛ ሲሉ አሁን በጣም አም ሶሪ ቱ ሴይ ዚስ ኤግዛክትሊ አሁን ቢቢሲ ላይ ወጣው ፌስቡክ ላይ ዲቤት ሲደረግ የነበረ ነገር ነው። እነሱ ለማፍታት የሚፈልጉት እኮ እንደዚህ አይነት እስረኛን እንጂ ሁሉንም እስረኛ አይደለም ብሎ ፌስቡክ ላይ ያለው ዲቤት ቀጥታ ኮፒ ፔስት አድርጎ አሁን ፌስቡክ የፕራይም ሚኒስተር ኦፊስ ለቢቢሲ በላከው መግለጫ
ጥቂት እስረኞች የታሰሩት ፕራይም ሚኒስተሩ ፓርደን ያደርጋቸዋል ወደሚለው ኮንስቲቱንሲ ነው። አንዳንዴ ታስበው የምናደርገውን ዲቤቶች ራሱ ይሄ ዲስከሽኖች ራሱ በኢትዮጵያ ውስጥ ያለው ፖለቲካል ድባብ ራሱ ኔጌቲቭ ኮሙኒቲ ተነሳ እነሱ ያላሰቡትን ይሄ የማምለጫ መንገድ የጥፋት መንገድ እየሰጠናቸው ነው ማለት ነው። እውነቴን ነው ማለት። ስለዚህ ያላሰቡትን ድልፈንታ እየሰጠናቸው እሱኑ ደግሞ ሪፒት ያደርጋሉ። ስለዚህ እውነቱን ለመናገር አንዳንዴ let's not guide them to the evil እነሱ እንፈታለን ሲሉ ይፈታሉ ብለን እንቀበል ካልፈቱ ደግሞ ንቅፋ ከኋላ እንጂ ቀድመን ገደል ገደል እያሳየናቸው ማምለጫ መንገድ እየሰጠናቸው ጥፋቱ እየቀጠለ ይመስለኛል። እንደዛ ለማፈልገን ይቀርታል። መች ኢትዮጵያ ህዝብ ተናግሯቸው ነው እነዚህን መሪዎችና ገዢዎች ሰማት ኢትዮጵያ ህዝብ ክሪቲካል ስለሆነ እንደውም ወደ መጥፎ አቅጣጫ ሊሄዱ ይችላሉ ወደሚል ኮንክሉዥን ምን ደርሰው? ኖ እንደዛ አይደለም። አላገኘም። አሁን ፌስቡክ ላይ የተደረገው ዲቤት ሊንገር መንግስት መግለጫ ወጣ አይደል? ዝም ብለው ነው አይፈቱም፣ ቢፈቱም ደግሞ አንድ 10 ሰው ፈተው እንት ለማለት ነው የሚል ንግግር በጣም በሰፊው ተወራ። ከዛ በኋላ ካድሬዎቹ ድሮ የሆነ ነገር ሳይወጣ እንኳን ቀድመው በብሬኪንግ ኒውስ የሚያወጡት ተጨንቀው የሚያረጉትን አጡ። ከዛ አዳምጠው ይሄንን ይሄ ኔጌቲቭ ኢምፕሊኬሽን ኦፍ ዘ ትራንስሌሽን ኦፍ ዘ ሜይን ዩ ኖ ፕሬስ ስቴትመንት እንደዚህ ይያሉ ነው እኛ ምናረጋ እንደ የሰጠነው ነገር ኢዝ ኢት ቱ ማች ይያሉ ነው ማለት እኮ ነው። አሁን አይ ሁንዴ ላቋርጥህና ይሄ ዲቤት እኮ የመጣው ዲስ ፓርቲኩላር እንደም በአንዳንድ ጉዳዮች ላይ የሶሻል ሚዲያውን ስፔስ የራሴ ሬዘርቬሽኖች አሉኝ። ግን ይሄንን በሚመለከት ፓርቲኩላርሊ የመጣው እኮ እነሱ በየአንድ ሰዓት በየ30 ደቂቃው ኤዲት እያደረጉ እየቀየሩ እያጠበቡ ለመጀመሪያው ጋዜጠኛ ደውለው ሲጀምር ፖለቲካ እስረኛ የለንም ከሚለው ስቴትመንት ነው የጀመሩት። በጣም ትዊስትድ የሆነ አስተሳሰብ ነው ይሄ ደግሞ ፖለቲካ እስረኛ የለንም ብሎ ማለት። ከዛ ጀመሩና ከዛ ኤዲት ማድረግ ጀመሩ። ያ ደግሞ የሶሻል ሚዲያ ሳቪን ሰዎችን አቴንሽን መሳብ ጀመረና ከዛ ሰው ያንን ደስፈር ማድረግ ጀመረ። ኢን ዲስ ፓርቲኩላር ኬዝ አይ ቲንክ it was the reverse እነሱ ያደረጉት ነገር ይመስለኛል ሰውን skeptical እንዲሆን ያደረገው እንጂ መጀመሪያ ላይ በደስታ በጣም ብዙ ሰው ነው ሶሻል ሚዲያ ላይ ሪፍሌክት ያደርገ የነበረው pure joy ተሰምቶት ማለት ነውና እነሱ ናቸው ሪቨርስ ያደረጉት ይሄንን ነገር their own act ሪቨርስ አድርጎታል። የራሴ እምነት ነው ደሞን ካደረጉትም ነገር ስትመለከተው እንደዛ ነው የሆነው ብዬ ነው አሰርት ማድረገው ነው። እንደ መንግስት ደሞ የራሳቸውን ፕራክቲስ በመታየበት ጊዜ ህዝቡ skeptical ለመሆን በጣም ከበቂ በላይ ግራውንድ አለው ያ እነሱም ስራቸውን ስለሚያውቁ ከህዝቡ የተለያየ አይነት ድምጽ አይሰማም የተለያየ ጫጫታ አይኖርም ብሎ የሚጠብቁ ከሆነ ስተፊ የነሱ ነው። ህዝብ እንደ አይደለም ይሄ አፍነው በጣም ጫፍ ላይ ሆኖ በጣም ከተለያየ አንግል የሚያወራው አይደለም። ዲሞክራቲክ በሆነ ሀገር ውስጥም ህዝብ በጣም የተለያየ አመለካከት አለ፣ በጣም ትርጣሬ አለ። መንግስትን መጠርጠርም አለብን ማመንም የለብንም። አይ ቲንክ ነይብ ነው ምን መንግስትን ስናመን but in any case I think one now point message ላይ የሚቆሙ ከሆነ ይሄንን አሁን ቃል የገቡትን ነገር የፖለቲካ እስረኛ አይበሉትም ከፈለጉ ስሙ ይሄን ያህል significant ላይሆን ይችላል። እንዳልኩት ቅድም acknowledge ያለማድረግ properly recognize አለማድረግ የሚፈጠረው ችግር አለ። acknowledge ማድረጉ politically incorrect ከሆነ ለነሱና የresponsibility ጥያቄ የሚያስከትል ከሆነ ነገር ግን in good faith የፖለቲካ እስረኞችን ሁሉ የሚፈቱ ከሆነ ቋንቋን ባይጠቀሙትም practice ካደረጉት effectውን ከሰጡን ምንም ችግር የለውም። በኔ እይታ እሱ ሌላው ነገር ወደፊት ሌላ ጊዜ ምን መለስበት ሊሆን ይችላል። ጊዜያችን እየሄደ ነው። አንድ የመጨረሻ ጥያቄ በአንድ ደቂቃ ውስጥ መልስ እንድትሰጡ ይፈልጋለሁ። ጀነራል የሆነ ነገር ነው። ከዛ ፊት ግን ሐሰን ኢንተርቪው ማድረግ ትፈልጋለህ መሰለኝ ብሪፍሊ። አዎ አይ ቲንክ ሁንደ ያነሳው ሐሳብ ዝም ብለን ምን ወረወረው አልመስለኝም። ምክንያቱም ይሄ
የተቃዋሚው ብዙ ኮንስፒሬሲ ቲዮሪ በኮንስፒሬሲ ቲዮሪ የምንዳት ነገር አለና እነኚህን ሰዎች ለ40 አመት ስለምናቀው አትሊስት ድርጅቱን ለ40 አመት ስለምናቀው ታሪኩም ስለሚታወቅ የተሰራውም ግፍና የታየው መተጣጠፍ ህዝቡ ስለሚያቀው ኔጌቲቭ የመሆንና ጥሩ ነገር ከነሱ አለመጠበቅ አለና I think so we have to underline that fact ሰዎች ናቸው መቀየር እንደሚችሉ at least በሐሳብ ደረጃ መቀበሉ ጥሩ ነው በዛው አንጻር ደግሞ TPLF በጣም ታክቲካል መሆኑ ዛሬ የሚያሳድረው ከሆነ ጅብልቶ ዛሬ ማድረም የሚችል ከሆነ ጅብም እንደሚበላ ለነገና ለ10 አመት ለ20 አመት አርቆ በማሰብ የሚታወቅ ድርጅት ባለመሆኑ ሐሳቡን እንደ ንፋስ በየጊዜው የሚቀያየር ድርጅት በመሆኑ ሰዎችን ስጋት ውስጥ ቢጨምርም ብዙም ሊገርመን አይገባንና አክቹአሊ የሚያሳየው ሌላ ህዝቡን ለማሳመን በጣም ሰፋ ያለ ሌሎችም እርምጃዎች መውሰድ እንደሚገባቸው ይሄንን ብዙ እርምጃ ኮንፊደንስ ቢልዲንግ እርምጃዎች ካልወሰዱ በስተቀር ጥርጣሬው ቢልድ ያደረገ ቀስ በቀስ እየተጨማመረ ለውጡ ራሱን ተመልሶ ራሱን ቅፋት ሊሆን እንደሚችል አይ ቲንክ ማስተካከል ተገቢ ይመስለኛል። በጣም አመሰግናለሁኝ አሰል። የመጨረሻው ጥያቄ እንግዲህ ቀደም አይ ቲንክ ሁላችሁም እንዳነሳችሁት ግዩ ፓርቲ ውስጥ ለውጥ የሚፈልጉ አካላት አሉ ብለናል። ስታተስ ኮን ፕሪዘርቭ ማድረግ የሚፈልጉ አካላት አሉ ብለናል። ግዩ ፓርቲ ውስጥ ኦኬ የሆነ ድምጽ ተመልሶ እየተሰማኝ ነው። ስታተስ ኮ እንዲቀጥል የሚፈልጉ እንዳሉ አንስተናል። ለውጥ እንዲፈጠር የሚፈልጉት አካላት እነዚህ ነገሮች ፕሮፐርሊ ወደፊት መሄድ የማይችሉ ከሆነ ምንድነው ማድረግ ያለባቸው? ሶ ለምሳሌ እነለማ ምንድነው ማድረግ ያለባቸው? እነገዱ ምንድነው ማድረግ ያለባቸው? ጸዳለ one minute I think animosity, the level of animosity መቀነስ መቻል አለበት። security ሊኖራቸው ይገባል። ለውጥ የማይፈልጉ ሰዎች አሁን threatened ስለሚሆኑ ነው አይደለም? የለውጥን በየደረሱበት ማቆም የሚፈልጉት they stand to lose a lot። ለምንድን ነው ለውጥ የማይፈልጉት ብለስትል ብዙ የሚያጡት ነገር አለ። የህግን repercussion የምፍራት ነገር አለ። በህግ ልታሰር ይችላለው። ያለኝ ያካበትኩትን ሀብት ላጣ ይችላለው። ያ ፍርሃት እንትን አለና ያንን እንግዲህ ፖለቲካ an art of negotiation ነው ካልን፣ የድርድር art ነው ብለን ካልን እነዚህ ነገሮች በቀስ እያደረገ ከሲስተም ውስጥ ከብለድ ሲስተም ውስጥ ፌዝ አውት የሚያደርግበትን መካኒዝም መዘርጋት መቻል አለባቸው የለውጥ ፈላጊዎቹ ማለት ነው። አንዳንድ ጊዜ በህዝብ ዲማንድ ብቻ ህዝቡ ከነሱ ጋርም ቢሆን ፕራክቲካሊ ላይሆን ስለሚችል ያንን ሴኩሪቲ መስጠት መቻል አለበት። አይ ቲንክ የኢትዮጵያ ህዝብም ይሄን እያደረገ ያለው ወንጀል ሲሰራበት የኖረውን ፖለቲከኛ አንፎርቹኔትሊ ያው ኢትዮጵያውያን ነው፣ ዞሮ ዞሮ ኢትዮጵያውያን ናቸው። ይቅር የማለት እንትን አለው ህዝቡ ማለት ነው። የተወሰነ ነገር ሲደረግና አይ ቲንክ ፖለቲካ ውስጥም ሁለት ነገር ማድረግ ይችላሉ። አንደኛ የተፈጠረውን ነገር በስነ ስርዓት ከህዝቡ ጋር መሆንና ለውጥ ያመጡ መቀጠል የሚችሉበትን ሲስተም መዘርጋት መቻል አለባቸው። አይ እነሱን ዞር ማድረግ ነው፣ ለውጥ የማይፈልጉትን ዞር ማድረግ ነው የሚለው ነገር ደግሞ less threatening በሆነ መልኩ በማያስፈራ እነሱን ስጋት ውስጥ በማይከት መልኩ መፈጠር ያለበት ነገር ይመስለኛል። gradually phase out እንዲያደርጉ ከራሱ ከፓርቲ ሲስተም ውስጥ phase out እንዲያደርጉ በዛ አይነት ማድረግ የሚችሉ ይመስለኛል። ግን ቀላል አይደለም። it's not going to be easy ማንም ቀላል ነው ብሎ መሞኘት ይመስለኛል ቀላል ነው ብሎ ማሰብ ራሱ
አሰል አይ ቲንክ ሁለት ነገሮች አንዱ ለውጥ ሁሉ የቅልበሳ አደጋ ስለሚኖር ስለሚደቀንበት ቅልበሳ እንዳይኖር ለራሳቸውም በቂ ሴኩሪቲ ለውጡም በቂ ሴኩሪቲ ማሰለፍ የሚያስፈልጉ ፕሪኮሽን ሁሉ መደረግ አለበት። ምክንያቱም ትንሽ ኢንሲደንት ለምሳሌ አንድ ለምሳሌ ለማ ዛሬ የመኪና አደጋ ቢያጋጥም እግዚአብሔር አይበለውና ወይ ቢታመም እንዴት ነው ኢንተርፕሬት የሚደረገው? አክሲደንት እንኳን ቢፈጠር እንዴት ነው በህዝቡም ዘንድ በድርጅቶችም ውስጥ እንዴት ነው ኢንተርፕሬት የሚደረገው የሚለው ጥያቄ ለውጡን ስጋት ውስጥ ሊጨምር ስለሚችል በቂ ጥበቃ በቂ ሴኩሪቲ ሜጀርስ ያስፈልጋል ማለት ነው። ካውንተር ሪቮሉሽን እንዳይን በዛው ልክ ደግሞ ብዙ ኢትዮጵያን ቀስፎ የያዘው ችግሮች ብዙ ናቸው። ሁሉን ችግር በአንድ ቀን መፍታት አይቻልም። ስለዚህ አጀንዳ በጣም ኦቨርሎድ አድርገው የሚያስቡበት ጊዜ እንዳያጡ በቅደም ተከተል አንገብጋቢ የሆኑ ጥያቄዎች ምንድን ናቸው ብሎ ጥቂቶቹ ላይ ማተኩርና ቀስ በቀስ ወደዛ መራመዱ ጥሩ ነው። በሌላ በኩል ደግሞ የለውጥ እንቅስቃሴን እንዲሰምር ትንንሽ ሲምቦሊክ የሆኑ እርምጃዎችን በመውሰድ እነሱን እየገነቡ ሰው ኮንፊደንስ እንዲኖሩ በቃ እየተቀየሩ ነው የሚለው ተስፋ እንዲኖርና አይ እነዚህ ሰዎች ሊቀየሩ አይደሉም የሚለው እንትን ኔጌቲቭ ቀደም ሁንዴ እንዳለው ይሄ ኔጌቲቭ ቫይብ ኔጌቲቭ ኢነርጂ ቶክሲክ የሆነ ኢነርጂ ለመክታት ሲምቦሊክ የሆኑ እርምጃዎች በተከታታይነት መውሰድ ይገባቸዋል። በሌላ በኩል ደግሞ ኮሙኒኬሽን የዚህ የህዝቡ የዚህ ለውጥ እንቅስቃሴ ኢንጂን ሞተሩ ህዝቡ እስከሆነ ድረስ ህዝቡን በተለያየ መንገድ ሪች ማድረግ ያስፈልጋል፣ ማነጋገር ያስፈልጋል። እንደ ለማ አይነት የለውጡ አቀንቃኝ ተብለው የሚወሰዱ ሰዎች በየጊዜው ወደ ሚዲያ በመቅረብ ህዝቡን የማረጋጋት ስራ ሆድ ሰፊ እንዲሆን ትግስት እንዲኖረው የትግል ስሜቱን እንዳይዳክም ኔጌቲቭ የሆኑ ነገሮች ላይ ህዝቡን እንዳያተኩር በተለያየ ፎረም የተለያየ ሚዲየም በመጠቀም ህዝቡን ከህዝቡ ጋር ኮንስታንት ኮሚኒኬሽን ያስፈልጋቸዋል። ይህን ካልኩ ይበቃል መሰለኝ። አመሰግናለሁኝ ሁንዴ። በአጭሩ እነገዱ እነለማ ይሄ ለውጥ ከመንገድ እንዳይወጣ ምንድን ነው ማድረግ ያለባቸው? መጀመሪያ እኛ ማድረግ ያለብን እነሱን መናቅም መፍራትም አያስፈልግም። እነዚህ ሰዎች እነለማም እነገዱም በሲስተም ውስጥ ያሉ፣ ሲስተሙ ደግሞ የራሱን ልጆች ራሱ በማጥፋት የሚታወቅ ትልቅ አደጋ ውስጥ ፋንክሽን የሚያደርጉ ሰዎች ናቸው። ስለዚህ አሰ ሲስተም ይህንን ሲስተም መፍራትም እንደማይረባ እና እንደ ትንሽ ነገር መናቅም ተገቢ አይደለም ብዬ አምናለሁ። ሌላው ነገር ደግሞ የምንወስዳቸው እርምጃዎች እነዚህን የለውጥ አርአያዎች የሚያራምድ ስትራቴጂ መሆን አለበት፣ የሚያራምድ መሆን አለበት። በሌላ መንገድ እነገዱን ለማመውሰድ ያለባቸው በህግና በህግ ሀገሪቱ የራሱ ህግ አላት። ህጉን ብቻ ጠንቅቀው ኢምፕሊመንት ቢያደርጉ ማለት ነው ያቺ ሀገር ሰላም ትሆናለች፣ ያቺ ሀገር ወደ ስርዓት ትመለሳለች። በዛ ሀገር ውስጥ ችግር የፈጠረው የህግ ጦታ አይመስለኝም። አቢዩዝ የተደረጉ ህጎች አሉ፣ እውነት ነው። ቅርብ ጊዜ የወጡ ፕሮክላሜሽኖች። በአጠቃላይ ግን የኢትዮጵያን ህገ መንግስት ከወሰድከው ለምሳሌ አብሶሉትሊ ዋን ኦፍ ዘ ቤስት እንደ ወረቀት ካየው የወረቀት ዋጋ አሳጡት እንጂ። ስለዚህ እነዚህ ሰዎች ህገ መንግስቱን አጥብቆ መያዝ አለባቸው፣ ከህዝቡ ጋር ጥብቅናቸውን ማበርታት አለባቸው። በሶስተኛ ነገር ደግሞ ይሄ ኢንተር ፓርቲ ያለውን ግንኙነት
ወዳጅ ማበጀት እንዳለ ሁሉ ጣላት ማበጀት በዚህ በኩል ጣላት ወዳጅ አበጀት ሌላኛው ጣላት ማበጀት ማለት እንዳለ we can be friends with all እና በአጠቃላይ ስራው የመጀመር አዝማሚያ ሳይቷል የመሰራት እድል አለው ብለን ሁላችንም ተስፋ እያደረግን ነው እውነተኛ ስራ ለመስራት ከተነሱ ማንኛቸው ኢዚ ኢፒአርኤፍ ውስጥ ያሉትን ሰዎች የኢትዮጵያ ህዝብ ቅር የማይልበትና የበለጠችና ፊውቸር ያላት ኢትዮጵያን ለመገንባት አብሮ የማይቆምበት ምክንያት ያለ አይመስለኝም ስለዚህ ማንንም ሰው ትሬት እንደመሆን የለበትም ማንንም ሰው መፍራት የለበትም እንደዚህ አሉ እንደዚህ ያደረጉ ለምሳሌ ቶርቸር ማረጋቸውን አመኑ አላመኑ ወደሚለው ዲቤት ሳይ ኦኬ በቃ ቶርቸር ይዘጋል ተባለ ይዘጋል በሚለው ይሄ ፖዚቲቭሊ ካፒታላይዝ ማድረግ ነጻዳለም ለምሳሌ እና ድምጽ ያላቸው ሚዲያዎች የበለጠ ቶኑን ይሄ እንትኑን ይሄ በሞር ኦፍ ይሄ ፖዚቲቭ እንትኑን በመገንባት የሚደረግ እነሱን ፑሽ የሚያደርግ ወደ ኋላ እንዳይመለሱ የሚያደርግ ታኮ ከሰር የሚያስቀምጥ እንደዚህ አይነት የህዝብ ድጋፍ እና ያዘጋገብ ስርዓትም ራሱ ፓርቲውን ካሰቦ በላይ ሊያራምዶ ይችላል እየተስፋረጋለው ከውስጥ ደግሞ ሊጠልፉት የሚሞክሩትን የጸረ ለውጥ ኃይሎችን ጉልበት በዛመኩል ያዳክም ይችላል የሚል ተስፋ አለኝ ከዛ በተረፈ እንግዲህ የህዝቡ ትግል እስከወዲያኛው ከጀርባ ሆኖ ይሄንን ካልገፋ በስተቀር በፓርቲው በኢፒአርዴፍ ውስጥ ያሉ የለውጥ አሪያዎች ብቻቸው ምንም ማምጣት እንደማይችሉ በተግባርም ከዚህ በፊት አይተናል ለወደፊቱም ሊሆን የሚችለው ይሄው ነው ዶክተር ሐሰን ሁሴን ከሚኒሶታ ጸዳለ ለማ ከፍራንክፈርት ሁንዴ ዱጋሳ ከለንደን ሶስታችንም እጅግ በጣም አርኪ አመሰግናለሁ ከአሰብነው ጊዜያችን አልፈናል ሶስ ለተጨማሪው ጊዜ ጥፋቱ የኔ ነው ግን በጣም አመሰግናለሁ እንደዚሁ ኦንላይን የተከታተላችሁ ያላችሁ ተመልካቾቻችን እጅግ በጣም እናመሰግናለን በሌላ ፕሮግራም እስክንገናኝ ሰላም Thank you.